መጽሐፈ መቃበያን ቀዳማዊ በሞዓባውያንና በሜዶናውያን መንግስት መቃበያን የተናገሩት ነገር ይህ ነው ምዕራፍ አንድ ስሙ ጺሩጻይዳን የሚባል ኃጢአትንም የሚወዳት አንድ ሰው ነበር በፈረሶቹ ብዛት ከስልጣኑ በታች በጭፍራዎቹም ጽናት ይመካ ነበር የሚያመልካቸውና የሚሰግድላቸው በሌሊት በመዓልትም መስዋዕት የሚሰዋላቸው ጣዖታቱን የሚያገለግሉ ብዙ ካህናት ነበሩት እሱ ግን በልቡናው ድንቁርና እነሳቸው ጽናትና ኃይልን የሚሰጡት ይመስለው ነበር በልቡም በግዛቱ ሁሉ እነሳቸው ስልጣንን የሚሰጡት ይመስለው ነበር ዳግመኛም በሰልፍ ጊዜ እነሳቸው የተመኘውንም ሁሉ ስልጣን የሚሰጡት ይመስለው ነበር እርሱም ቀንና ሌሊት መስዋዕት ይሰዋላቸው ነበር ጣዖታቱን የሚያገለግሉ ካህናትን ሾመ ከዚያች ከረከሰች መስዋዕት እነሳቸው እየበሉ ሌሊትና ቀን ጣዖቶቹ የሚበሉ አስመስለው ይነግሩት ነበር ዳግመኛ መስዋዕት ሰውተው ይበሉ ዘንድ ሌሎች ሰዎቹን እንደነሳቸው ያተጉ ነበር ዳግመኛም እነሳቸው መስዋዕት ሰውተው እንደነሳቸው መስዋዕት ይሰዉ ዘንድ ሌሎች ሰዎችን ያተጉ ነበር እሱ ግን በማይረባ በማይጠቅም ጣዖቱ ይታመን ነበር በእውቀቱ ማነስና በልቡ ድንቁርና የፈጠሩት እነሳቸው የሚመግቡት እነሳቸውም የሚያነግሱት ይመስለው ነበር ካለመኖር ወደ መኖር አምጥቶ በነብስ በስጋ የፈጠረው ፈጣሪውን እንዳያውቅ አማልክት ሳይሆኑ አማልክት ካላቸው ከሱ ጋር ተፈርዶባቸው ለዘለ ዓለም ወደ እሳት የሄዱ ዘንድ ካለመኖር ወደ መኖር አምጥቶ የፈጠረውን ፈጣሪውን እሱ ከወገኖቹ ጋር እንዳያውቅ ሰይጣን ልቡናውን አደንቁሮታልና የፈጠሩት ይመስለው ነበር መቼም መቼም ድህነኞች አይደሉምና ሙታን ይላቸው ዘንድ ይገባል የሚያስታቸው የሰይጣን ስልጣን በዚያ በጣዖቱ ምስል ያድራልና የልቡናቸውንም ፈቃድ ይነግራቸዋልና እንደወደዱም ይገለጥላቸዋልና ባመኑባቸው ልቡናቸውም እንደ አመድ የሆነ የአዳም ልጆች በሚታመኑባቸው በጣዖቶቹ ይፈረድባቸዋል ያሰቡትንም እንደፈጸመላቸው ባዩ ጊዜ ያደንቃሉ እነርሳቸውም ከባህርያቸው የተወለዱ ሴቶች ልጆቻቸውንና ወንዶች ልጆቻቸውን እስኪሰዉ ንጹህ የሆነ የሴቶች ልጆቻቸውንና የወንዶች ልጆቻቸውን ደም እስኪያፈሱ ድረስ ደርሰው ፈቃዱን ያደርጉለታል እስከ ዘለዓለም ድረስ መውጫ ወደሌለባት እሱ መከራ ወደሚቀበልባት እንደሱ ወደ ገሃነም ያወርዳቸው ዘንድ ሰይጣን ክፉ ፈቃዳቸውን ለመፈጸም መስዋዕቱን አጣጥሞላቸዋልና አላሳዘኗቸውም የአጺሩ ጻይዳን ግን ትዕቢተኛ ነበር በወንዶች አምሳል የተሰሩ አምሳ በሴቶች አምሳል የተሰሩ ሀያ ጣዖቶች ነበሩት ጥቅም በሌላቸው በነዚያ በጣዖታቱም ይመካ ነበር ጠዋትና ማታ መስዋዕት እየሰዋ ፈጽሞ ያከብራቸው ነበር ሰዎችንም ለጣዖቱ መስዋዕት ይሰዉ ዘንድ ያዛቸው ነበር እሱም ከዚያች ከረከሰች መስዋዕት ይበላ ነበር ከመስዋዕቱ ይበሉ ዘንድ ሌሎችንም ሰዎች ያዛቸው ነበር ይልቁንም ለክፋት ይተናኮል ነበር የብረትና የናስ የእርሳስም ለሆኑ ተመተው ለተሰሩ ጣዖታቱ አምስት ቤት አሰራላቸው በብርና በወርቅም አስጌጣቸው በቤቱ ዙሪያ መጋረጃ አስጋረደላቸው ድንኳንም አስተከለላቸው በዚያ ጠባቂዎችን ሾመላቸው የሰቡ አስር በሮችን አስር መሲናዎች ላሞችን የሰቡ አስር የበግ ሙክቶችን የመሰኑ አስር ፍየሎችን ክንፍ ካላቸው ከወፎች ጋር ለጣዖታቱ ዞትር አርባ ይሰዋላቸው ነበር ለሱ ግን ጣዖታቱ የሚበሉ ይመስለው ነበር አምሳ ፊቀን ወይን በዘይት የታሸ አምሳ ወጪት ስንዴን ያቀርብላቸው ነበር ካህናቱም ወስዳችሁ ስጧቸው ፈጣሪዎቼ ያረድሁላቸውን ስጋ ይብሉ ያቀርቡላቸውንም ወይን ይጠጡ ባይበቃቸውም እኔ ጭምርላቸዋለሁ አላቸው ከዚያት ከረከሰች መስዋዕትም ይበሉ ይጠጡ ዘንድ ሁሉን ያዝ ነበር እሱ ግን በክፉ ተንኮሉ የማይሰዋም የማይሰግድም እንዳለ ለይተው አውቀው ያመጡት ዘንድ በፊቱም በእሳትና በሰይፍ ይቀጡት ዘንድ ገንዘቡን የበረብሩት ዘንድ ቤቱንም በእሳት ያቃጥሩት ዘንድ ያለውን ገንዘቡን ሁሉ የወስዱበት ዘንድ በግዛቱ ሁሉ የሚጎበኙ ጭፍራዎቹን ላከ እነሳቸው ደጋጎችና ታላላቆች ናቸውና በቸርነታቸውም እኛን ፈጥረዋልና ፈጣሪዎችን ካላመለከ ለፈጣሪዎች መስዋዕት ካልሰዋ ለእርሱም እኔ ቅጣትና መከራን አሳየዋለሁ ምድርና ሰማይን ሰፊ የሆነ ባህርንም ጨረቃና ፀሐይንም ከዋክብትንም ዝናማትንና ነፋሳትንም ለእኛ ምግብ ሊሆን ጽጋብም ሊሆነን በዚህ ዓለም የሚኖረውንም ፈጥረዋልና እሱንም እኔ ቅጣትና መከራን አሳየዋለሁ የማያመልኳቸው ሰዎች ግን በፍጹም መከራ ይቀጣሉ አይራሩላቸውም መጽሐፈ መቃበያን ቀዳማዊ ምዕራፍ ሁለት ከነገደ ብንያም የተወለደ ስሙ መቃቢስ የሚባል አንድ ሰው ነበረ መልከ መልካም ፈጽመውም አርበኞች የሆኑ ሦስት ልጆች ነበሩት በሰው ሁሉ ዘንድ በዚያች በጺሩ ጻይዳን ግዛት የምትሆን በምድያምና በሜዶን አገር መወደድ ነበራቸው ባገኛቸውም ጊዜ ንጉሱ እንዳዘዘ ለጺሩ ጻይዳን ፈጣሪዎች አትሰግዱምን መሥዋዕትስ አትሰውምን እምቢ ብትሉ ግን ይህን ወደ ንጉሱ እንወስዳችኋለን እምቢ ብትሉ ግን ይዘን ወደ ንጉሱ እንወስዳችኋለን ንጉሱም እንዳዘዘ ገንዘባችሁን ሁሉ እናጠፋለን መልከ መልካም የሆኑ እነዚያ ጎልማሶች እኛስ የምንሰግድለት ምድርና ሰማይን በውስጧ ያለውንና ባህርንም ጨረቃንና ፀሐይን ደመናትና ከዋክብትንም የፈጠረ የአባታችን ፈጣሪ አለ እኛ የምናመልከው የምናምንበትም እውነተኛ ፈጣሪ እርሱ ነው ብለው መለሱለት እነዚህም የንጉሱ ብላቴኖች አራት ናቸው ጋሻ ጦራቸውን የሚሸከሙ አሽከሮቻቸውም መቶ ናቸው እለዚህንም ቅዱሳን ይይዟቸው ዘንድ በወደዱ ጊዜ ከእጃቸው አመለጡ ይንካቸውም የለም እነዚያ ጎልማሶች በኀይል ፈጽሞ አረበኞች ናቸውና ጋሻ ጦራቸውን ይዘው ሄዱ ከነርሳቸውም አንቆ ግስላ የሚገድል ነበር የዚያን ጊዜም እንደ ዶሮ ያንቀው ነበር ከነርሳቸውም በአንዲት ደንጊያ ወይም በአንድ ጊዜ በበትር መጥቶ አንበሳ የሚገድል ነበር ከነርሳቸውም በሰልፍ ጊዜ በአንድ ሰይፍ መጥቶ መቶ ሰው የሚገድል ነበር ስማቸው አደናቸውም እንዲህ ነበር በባቢሎንና በሞዓብ አገር ሁሉ የተጠራ ነበር በኃይልም አረበኞች ነበሩ የነገር መወደድና ደም ግባትም ነበራቸው ዳግመኛም የመልካቸው ደም ግባት ድንቅ ነበር ነገር ግን እግዚአብሔር ነገር ግን እግዚአብሔርን ስላመለኩት ሞትንም ስላልፈሩት ከሁሉ የምትበልጥ የልቡናቸው ደምግባት ደም ግባት ናት ጭፍራዎችንም ባስፈሯቸው ጊዜ ይይዟቸው ዘንድ የቻለ የለም አርበኞች ሆኑ እነርሳቸው ግን ከፍ ወዳለ ተራራ ወጥተው አመለጡ እነዚያም ጭፍሮች ወደ ከተማ ተመልሰው ያምባውን በር ዘጉ እነዚያን አርበኞች መቃበያንን ካላመጣችኋቸው ከተማችሁን በእሳት እናቃጥላታለን ወደ ንጉሱም ልከን አገራችሁን እናጠፋለን ብለው ሕዝቡን አስፈራሯቸው የዚያን ጊዜም ያገሩ ሰዎች ባለጸጎችና ድሆች ሴቶችና ወንዶችም እናት አባቱ የሞቱበት ልጅና ባልቴቶችም ሁሉም ወጥተው አንድነት ጮኹ አንገታቸውንም ወደ ተራራ አቀኑ እኛን አታጥፋን አገራችንንም አታጥፋብን ብለው ወደ ነሳቸው ጮኹ የዚያን ጊዜ አንድነት አለቀሱ ከእግዚአብሔርም የተነሳ ፈሩ ፊታቸውን ወደ ምስራቅ መልሰው እጃቸውንም ዘርግተው አንድነት ወደ እግዚአብሔር ለመኑ አቤቱ ትእዛዝህንና ህግህን ያፈረሱ እነዚህን ሰዎች እንቢ እንበላቸውን በብርና በወርቅ የሰው እጅ በሠራው በድንጊያና በእንጨት አመነ እንጂ እኛ ግን ህግህን ያላመነ ይዚያን የወንጀለኛ ቃል እንሰማ ዘንድ አንወድም አሉ የምታድንና የምትገድል አንተ ፈጣሪው ሳለህ ራሱንም እነርሱ እንደፈጠሩት ያደርጋል እርሱስ የሰውንደም የሚያፈስ የሰውንም ስጋ የሚበላ ነው እኛ ግን የዚያን የወንጀለኛ ፊት እናይ ዘንድ ቃሉንም እንሰማ ዘንድ አንወድም አሉ ነገር ግን አንተ ካዘዝከን ወደ እሱ እንሄዳለን በአንተ ስላመን ሰውነታችንን ለሞት አሳልፈን እንሰጣለን ለፈጣሪዎች መስዋዕት ሰዉ ጊዜም ። የዚያን የወንጀለኛ ቃል አንሰማም ፈቃድህን ያደረጉ በሕግህም ጸንተው የኖሩ ኩላሊትንና ልቡናንም የምትመረምር አቤቱ የአባቶቻችን የአብርሃም የይስሐቅ የያዕቆብ ፈጣሪ እኛ ግን አንተን አመን የሰው ልቡና መርምረህ እና ጻድቁን ትረደዋለህ የሚሰወርህም የለ የተሸሸገውን በአንተ ዘንድ የተገለጠ ነው እኛ ግን ከአንተ በቀር ሌላ ፈጣሪ የለንም ስለከበረ ከበረ ስም ሰውነታችንን ለሞት እንሰጥ ዘንድ ነገር ግን በዚህ በምንገዛልህ ስራ ኃይልን ጽናትን መጠጊያን ሁነን እስራኤልም ወደ ግብፅ አገር በገቡ ጊዜ የያዕቆብን ልመና ሰማህ አሁንም የከበርህ አምላክ እንለምንሃለን መልካቸው ፈጽሞ ያማረ ሁለቱም ሰዎች በፊታቸው ቁመው በታዩቸው ጊዜ እንደ መብረቅ የሚያስፈሩ የእሳት ሰይፎች ወርደው አንገታቸውን ቆርጠው በገደሏቸው ጊዜ ያን ጊዜ እንደ ቀደመው ደህነኞች ሁነው ተነሱ የመልካቸው ደምግባት ፈጽሞ ያማረ ሆነ ከፀሐይም ይልቅ አበሩ ከቀደመውም ይልቅ ያማሩ ሆኑ መጽሐፈ መቃበያን ቀዳማዊ ምዕራፍ ሶስት የልዑል የእግዚአብሔር ባሮች አበያ ሲላ ፈንቶስ ሞተው የተነሱ እነዚህን በፊታችሁ እንዳያችሁ ከሞታችሁ በኋላ እንደዚህ ትነሱ ዘንድ አላችሁ ፊታችሁም በመንግሥተ ሰማይ እንደ ፀሐይ ይበራል ከነዚያ ሰዎችም ጋር ሂደው በዚያ ሰማይትነትን ተቀበሉ የዚያን ጊዜ ለመኑ አመሰገኑ ለእግዚአብሔርም ሰገዱ ሞት አላስፈራቸውም የንጉሱም ቅጣት አላስፈራቸውም ወደ እነዚያ ብላቴኖችም ሄዱ ክፋት እንደሌለው በግ ሆኖ እንጂ አላስፈሯቸውም ወደ እነሱም በደረሱ ጊዜ ይዘው መጥቷቸው አስረውም ገረፏቸው ወደ ንጉሱም አድርሰው በፊቱ አቆሟቸው ንጉሱም እናንተን ቢተኞች ለፈጣሪዎች መስዋዕት ሰውታችሁ እንዴት አትሰግሉላቸውም ብሎ መለሰላቸው ከኀጢአት የነጹ የከበሩ የተመረጡ ደስ ያላቸው ዋጋው ድንቅ እንደሆነ ደስ ያላቸው ዋጋው ድንቅ እንደሆነ እንደ እንቁም የሚያበሩ እነዚያ ወንድማማቾች ሲላና አበያ ፈንቶስም በአንድ ቃል መለሱለት ቸነፈር የሆነ ያንን ንጉሥ እኛስ እውቀትና ልቡና ለሌላቸው ለረከሱ ጣዖቶች አንሰግድም አንሰዋም አሉት ዳግመኛም ብርና ወርቅ የሰው እጅ ለሰራቸው ድንጋይና እንጨት ለሆኑ ልቡናና ነብስ እውቀትም ለሌላቸው ወዳጃቸውን ለማይጠቅሙ ጠላቶቻቸውንም ለማይጎዱ ጣዖታት አንሰግድም አሉት ንጉሱም እንዲህ ለምን ታደርጋላችሁ እነሱም የሚሰድባቸውንና የሚበድላቸውን ያውቃሉና የከበሩ የሆኑ ፈጣሪዎችን ለምን ትሳደባላችሁ ብሎ መለሰላቸው እነርሱ በእኛ ዘንድ እንደ ኢምንት ናቸውና እኛስ እንሰድባቸዋለን አናከብራቸውም ብለው መለሱለት ንጉሱም እንደ ሥራችሁ ክፋት መጠን እቀጣችኋለሁ በግርፋትና በጽኑ መከራ በእሳትም የመልካችሁን ደምግባት አጠፋለሁ አሁንም ለፈጣሪዎቼ መስዋዕት ትሰጡ እንደሆነ ወይም አትሰጡ እንደሆነ ንገሩኝ ይህስ ካልሆነ በሰይፍ በግርፋት እቀታቸኋለሁ ብሎ መለሰላቸው እኛ ስለረከሱ ጣዖታት መስዋዕት አንሰዋም አንሰግድም ብለው መለሱለት ንጉሱም በወፍራም በትር ይመቷቸው ዘንድ ዳግመኛም በጅራፍ ይገርፏቸው ዘንድ ከሱም በኋላ ውስጥ አካላቸው እስኪታይ ድረስ ይሰነጥቋቸው ዘንድ አዘዘ ከዚህም በኋላ በሚቀጣቸው በሚገድላቸው ገንዘብ እስኪመክር ድረስ አስረው በግዞት ቤት አዋሏቸው ወስደው ያለ ርኅራሄ በእስር ቤት ጽኑ እስራትን አሰሯቸው እነርሱም በእስር ቤት ሦስት ሌሊትና ሦስት መዓል ተቀመጡ ከዚህ ከሦስተኛውም ቀን በኋላ ንጉሱ አዋጅ ነጋሪ ዞር ዘንድ መካሮችና መኳንንቶች የአገር ሽማግሎችና ሹማምንቱ ይሰበሰቡ ዘንድ አዘዘ ንጉሱ ጺሩ ጻይዳንም በአደባባይ በተቀመጠ ጊዜ እነዚያን የከበሩ ሲላና አበያን ፈንቶስንም ያመጧቸው ዘንድ አዘዘ የቆሰሉና የታሰሩ ሁነው በፊቱ ቆሙ ንጉሱም ይህንን ሦስቱን ቀን ስትቀመጡ በውኑ የተመለሳችሁት መመለስ አለን ወይስ እናንተ በቀደመው ክፋታችሁ አላችሁን አላቸው የከበሩ እነዚያ የእግዚአብሔር ጭፍራዎችም እኛስ የጨከንን ኀጢአትና ክፋትን የተመላ አንተ የምታመልከውን ጣዖትን እናመልክ ዘንድ እሺ አንልም ብለው መለሱለት ያም ወንጀለኛ ተቆጥቶ ከፍ ባለ ቦታ ያቆማቸው ዘንድ ቁስላቸውንም ያዲሱት ዘንድ አዘዘ ደማቸው በምድር ላይ ፈሰሰ ዳግመኛም በጭራሮ መብራት ያቃጥሏቸው ዘንድ ስጋቸውም ያር ዘንድ አዘዘ አሽከሮቹም እንዳዘዛቸው አደረጉ እነዚያም የከበሩ ሰዎች ሕገ እግዚአብሔርን የዘነጋህ አንተ ተናገር ቅጣታችንን በምታበዛብን መጠን ዋጋችን ይበዛል አሉት ዳግመኛም ስጋቸውን ከአጥንታቸው ጋር ፈጽመው ይበሏቸው ዘንድ ምግባቸውን ሳይበሉ ክፉ አውሬዎች ሆኑ ዲብና ነብር አንበሳም አምጥተው ይሰዱባቸው ዘንድ አዘዘ አውሬዎች የሚጠብቁ ሰዎችንም አውሬዎቹን ይሰዱባቸው ዘንድ አዘዘ እነርሳቸውም እንዳዘዛቸው አደረጉ የከበሩ እነዚያን ሰማዕታትንም የግርግሪት አሰሯቸው ዳግመኛም ተተናኩለው ካስማ መጥተው አሰሯቸው እነዚያም አውሬዎች እያገሱ በላያቸው ተወረወሩ ወደ ሰማዕታቱም በደረሱ በደረሱ ጊዜ እጅ ነስተው ሰገዱላቸው እያገሱ ወደ ጠባቂዎቻቸው ተመለሱ ጠባቂዎቻቸውንም አስፈሯቸው ወደ ንጉሱ ፊት እስኪያደርሷቸው ድረስ ወደ አደባባይ ወሰዷቸው በዚያም ከወንጀለኞች ሰራዊት ሰባ አምስት ሰዎች ገደሉ ንጉሱ ዙፋኑን ትቶ እስኪሸሽ ድረስ በፍርሃት አንዱ ባንዱ ላይ ተጨናንቀው ብዙ ሰዎች ተሸበሩ አውሬዎቹንም በጭንቅ ይዘው ወደ ማደሪያቸው ወሰዷቸው የሲላና የአበያ የፈንቶስ ሁለቱ ወንድሞቻቸው መጥተው ካሰሯቸው እስራት ፈተው እነዚያ ተጠራጣሪና ወንጀለኞች እንዲያገኙን ኑ እንሽሽ አሏቸው እነዚያም ሰማዕታት ወንድሞቻቸውን ለምስክርነት ካቆምን በኋላ እንሽሽ ዘንድ አግባብ አይደለም እናንተ ፈርታችሁ እንደሆነ ሸሽታችሁ ሂዱ ብለው መለሱላቸው እነዚያም ታናናሽ ወንድሞቻቸው እኛም በንጉሱ ፊት ከእናንተ ጋር እንቆማለን ብትሞቱም እኛ አብረን እንሞታለን አሉ ከዚህም በኋላ ንጉሱ በጌትነቱ አዳራሽ ሰገነት ላይ ሁኖ እነዚህ የከበሩ ሰዎች እንደተፈቱ አምስቱም ወንድሞቻቸው ሁሉ አንድነት እንደቆሙ አየ ጭፍራዎችን የሚሰሩ የሚቀጡ እነዚያ አለቆች ወንድሞቻቸው እንደሆኑ ጠይቀው ለንጉሱ ነገሩት ንጉሱም ተቆጥቶ እንደ ምድረ በዳ ጮኸ ንጉሱም አምስቱን ወንድማማቾች ሁሉ በሚቀጣቸው ገንዘብ እስኪመክር ድረስ ይዘው በእስር ቤት ይጨምሯቸው ዘንድ አዘዘ በተፈለፈለ ግንድ ያለ ርኅራሄ ጽኑ እስራትን አስረው በእስር ቤት አኖሯቸው ንጉሱ ጺሩጻይዳንም ለዚህ የሳቱ ጎልማሶች አደከሙኝ የእነዚህ ሰዎች ልቡናቸው ምን ይጸና የሥራቸውም ክፋት እንደ ኃይላቸው ጽናት ነው ይመለሳሉ ብል ልቡናቸውን ያከፋሉ እኔም እንደ ሥራቸው ክፋት መጠን ፍዳቸውን አመጣባቸዋለሁ አሮ አመድ የሆን ዘንድ ስጋቸውንም በእሳት አቃጥላለሁ ነፋስ የወስዳቸው ዘንድ በዚያም የስጋቸውን አመድ እንደ ትቢያ በተራራ ላይ እበትናለሁ አለ ይህንንም ከተናገረ በኋላ ሦስት ቀን ቆይቶ እነዚያን የከበሩ ሰዎች ያመጧቸው ዘንድ አዘዘ እነዚያም የከበሩ ሰዎች በቀረቡ ጊዜ በታላቁ ቁድጓድ ምድጃ ውስጥ እሳት ያነዱ ዘንድ እሳቱን የሚያነድድና ድስት የሚያፈሉበት የተንኮል ሥራን ስቡንና እንዶዱን የባህር አረፋና ሙጫን ድኙንም በውስጡ ይጨምሩ ዘንድ አዘዘ በጉድጓዱም ያለ እሳት በነደደ ጊዜ መልእክተኞቹ ያዘዝከንን አደረግን የሚጨመረውን ሰው ስደድ ሲሉ ወደ ንጉሡ ሄዱ ተቀብለውም በእሳቱ ጉድጓድ የጥሏቸው ዘንድ አዘዘ ብላቴኖቹም ንጉሱ እንዳዘዛቸው አደረጉ እነዚያም የከበሩ ሰዎች ወደ እሳቱ በገቡ ጊዜ ነብሳቸውን ለእግዚአብሔር ሰጡ መላእክትም የጣሏቸው ሰዎች ሲያዩ ተቀብለው ነብሳቸውን ይስሐቅና አብርሃም ያዕቆብ ወዳሉበት ተድላ ደስታ ወደሚገኝበት ወደ ገነት ወሰዷቸው መጽሐፈ መቃበያን ቀዳማዊ ምዕራፍ አራት ያም ወንጀለኛ እንደሞቱ ባየ ጊዜ አመድ እስኪሆን ድረስ ስጋቸውን በእሳት ያቃጥሉ ዘንድ በነፋስም ይበትኗቸው ዘንድ አዘዘ እሳቱ ግን ከሬሳቸው ወገን የሬሳቸውን ጠጉር ያቃጥል ዘንድ አልቻለውም አልቻለውም ከጉድጓዱም አወጧቸው ዳግመኛም ከጠዋት ጀምረው እስከ ማታ ድረስ በላያቸው እሳት አነደዱ አላቃጠላቸውም አሁንም ሬሳቸውን ኑ ወደ ባህር እንጣለው አሉ ንጉሱም እንዳዘዛቸው አደረጉ በባህር ላይ ጣሏቸው ምንም ታላላቅ ደንጋዎችንና የብረት ጉልቻዎችን አህያ በመዘውር የሚፈጭበትን ወፍጦ ጨምረው ወደ ባህር ቢጥሏቸው ባህሩ ያሰጠማቸው ማስጠም የለም የእግዚአብሔር መንፈሰ ረድኤት አድሮባቸዋልና በባህሩ ላይ ዋኙ እንጂ አልሰጠሙም በተተናኮለባቸው ተንኮል ሁሉ እነሳቸውን ማጥፋት ተሳ ነው ከሕይወታቸውም ይህ ሞታቸው አድክሞኛልና ይበሏቸው ዘንድ ሬሳቸውን ለአውሬዎች ልጣል እንጂ ምን አደርጋለሁ አለ ብላቴኖቹም እንዳዘዛቸው አደረጉ አሞሮችና አውሬዎች ሬሳቸውን አልነኩትም። ወፎችና አሞሮች በፀሐይ ከመቃጠል በክንፋቸው ጋርደዋቸው የአምስቱ ሰማዕታት ሬሳቸው አስራ አራት ቀን ተቀመጠ ባያቸውም ጊዜ ሰውነታቸው እንደ ፀሐይ አበራ ብርሃን ድንኳኑን እንዲከብ መላእክትም ሬሳቸውን ከበቡት ምክርን መከረ የሚያደርገውን አጣ ከዚህም በኋላ መቃብር ቆፍሮ የአምስቱን ሰማዓታት ሬሳቸውን ቀበረ ያንንም የእግዚአብሔር ህግ የዘነጋ ንጉሥ ሌሊት ባልጋ ተኝቶ ሳለ አምስቱ ሰማዓታት ተቆጥተው ሰይፋቸውን ይዘው ሌሊት በፊቱ ቁመው ታዩት ሌሊት በወንጀል ወደ ቤቱ የገቡ መስሎታልና ከእንቅልፉ በነቃ ጊዜ ፈርቶ ከእልፍኝ ወደ አዳራሽ ይሸሽ ዘንድ ወደደ የወነጀሉትም መሰለው የሚገዱሉት መስሎታልና ፈርቶ ጉልበቱ ተንቀጠቀጠ ስለዚህ ነገር ጌቶች ምን ተወዳላችሁ እኔስ ምን ላድርግላችሁ አለ በእሳት አቃጥለህ የገደልከን እኛንም በባህር ላይ የጥሉ ዘንድ ያዘዝህ እኛ አይደለም አይደለንምን ብለው መለሱለት ስላመንበት እግዚአብሔር ሰውነታችንን ጠብቆናልና እኛን ማጥፋት ተሳነህ በሱ ያመነ ሰው አይጠፋምና ለእግዚአብሔር ክብር ምስጋና ይግባውና ያመንበት እኛም በመከራው አላፈርንም እንደዚህ ያለ ቅጣት እንዳገኘኝ አላወቅሁምና ክፉ ነገርን ስላደረግሁባችሁ ፋንታ ምን ዋጋ ልስጣችሁ ሰውነቴን በሞት እንዳትወስዱ በሕይወት ሳለሁ ወደ ሲኦልም እንዳታወርዱኝ አሁንም የምሰጣችሁን ዋጋ ለዩልኝ እኔ በድያችኋለሁና የአባታችሁ የእግዚአብሔር ሕግ ረራሄ ስለሆነ ኃጢአቴን ይቅርበሉኝ አላቸው እነዚያም የከበሩ ሰማዕታት ክፉ ነገርን ስላደረግህብን ፋንታ እኛስ ክፉ ነገርን አንከፍልህም በነብስ ፍዳ የሚያመጣ እግዚአብሔር ነውና ፍዳንስ የሚከፍልህ ፈጣሪያችን እግዚአብሔር አለ ነገር ግን ለውቀትህ ማነስና ስለ ልቡናህ ድንቁርና እኛ ደህነኞች እንደሆንን ተገለጥን ታየንህ እኛንስ የገደልከን መስሎህ ደህንነትን አዘጋጀህልን የጣዖቶችህ ካህናትና አንተ ግን ለዘላለሙ መውጫ ወደሌለባት ወደ ገሃነም ተወርዳላችሁ ለምታመልኳቸው እንደ ምራቅ የተናቃችሁ ስትሆኑ ለፈጠራችሁ ለእግዚአብሔር መስገርትታችሁ ለምትሰግዱላቸው ለጣዖቶችህና ለእናንተ ውዩላችሁ ካለመኖር ወደ መኖር አምጥቶ የፈጠራችሁ እግዚአብሔርንም አታውቁም ዛሬ እንደ ጢስ ታይታችሁ ነገ የምትጠፉ አይደላችሁምን ብለው መለሱለት ንጉሱም የወደዳችሁትን ሁሉ አደርግላችሁ ዘንድ ምን ታዙኛላችሁ ብሎ መለሰላቸው ወደ ገሃነመ እሳት እንዳትገባ ራስህን ለማዳን ነው እንጂ የምናስተምርህ ራሳችንን ለማዳን አይደለም ጣዖቶቻችሁ ልቡናና ነብስ እውቀት የሌላቸው የሰው እጅ የሰራቸው ብርና ወርቅ ደንጋና እንጨት ናቸውና እነርሳቸው ግን አይገድሉም አያድኑም ወዳጃቸውን አይጠቅሙም ጠላታቸውን አይጎዱም አያዋርዱም አያከብሩም ባለጸጋ አያደርጉም አያደኸዩም ከሰው አንዱ ይድን ዘንድ በማይወዱ በአጋንንት ስልጣን እናንተን ያስታሉ እንጂ አይነቅሉም አይተክሉም እናንተ የሰራችኋቸው ስትሆኑ እነርሳቸው የፈጠሯችሁ የሚመስሏችሁ እናንተ ልበደን ቆሮች ይልቁንም እንደናንተ ያሉት ሰዎች ከሞት ይድኑ ዘንድ አይወዱም የሰይጣናትና የአጋንንት ስልጣን አድሮባቸዋልና በባሕረ ገሃነም ውስጥ ያሰጥማችሁ ዘንድ እንደወደዳችሁ ነገር ግን ነገርን ይመልሱላችኋል አንተ ግን ይህንን ስተትህን ትተህ ፈጣሪያችን እግዚአብሔርን አምልከው ነብሳችንን እንጠቅማት ዘንድ ይኸውም ስለ ሞትን ፋንታ ዋጋችን ይሁን አሉት እርሱ ግን ደንግጦ ፈጽሞ ያደንቅ ነበር አምስቱም ሁሉ ሰይፋቸውን መዘው ታይተውታልና ፈራ ስለዚህም ነገር ሰገደላቸው እንግዲህስ ትቢያ የሆኑ ሙታን ከሞቱ በኋላ በእውነት እንድነሱ አወቁ እኔ ስለ ሞት ጥቂት ብቻ ቀርቶኝ ነበር ከዚህ በኋላ ከዚያ ከንጉሱ ፊት ተሰወሩ ከዚያት ቀን ወደ ፈጽሞ ትዕቢተኛ የሚሆን ፂሩ ጻይዳን ሬሳቸውን ማቃጠል ተወ ብዙ ዘመን አስተውታልና በጣዖቶቹና በልቡናው ስህተት ደስ ይለው ነበር የፈጠራቸው እግዚአብሔርን በአምልኮ መከተል እስኪተዉ ድረስ እንደ ያሉ ብዙ ሰዎችንም አሳተ እንጂ እርሱ ብቻ የሳተ አይደለም ሴቶች ልጆቻቸውንና ወንዶች ልጆቻቸውንም ለአጋንንት ይሰዉ ነበር እግዚአብሔር የማይወደው መዳራትን ሁከትን ያደርግ ዘንድ አባታቸው ሰይጣን ያስተማራቸው የልቡናቸው ፈቃድ የሚሆን መዳራትና ውከትን ይሰራሉ እንጂ እናታቸውን ያገባሉ አክስቶቻቸውንና እህቶቻቸውንም ያጎሳቁላሉ ይህንን ያደፈ ስራ የሚመስለውን ሁሉ እየሰሩ ሰውነታቸውን ያጎሰቁላሉ ሰይጣን እነዚያን ጠማሞች ሰዎች ልቡናቸውን አጥንቶታልና አንመለስም አሉ ፈጣሪውን የማያውቅ ፂሩ ጻይዳን ግን ፈጽሞ ትዕቢተኛ ነበር በጣዖቶቹም ይመካ ነበር እግዚአብሔር በሕግ በአምልኮ ለማያውቁት ሰዎች መንግስትን እንዴት ይሰጣል ቢሉ በንስሐ ፈጽመው ወደ እርሱ ይመለሱ እንደው ይፈትናቸዋልና ስለዚህ ነው እነሱ ግን ፈጽመው በንስሐ ቢመለሱ ይወዳቸው ነበር መንግስታቸውንም ይጠብቅ ነበር እምቢ ቢሉ ግን ዓለሙ በእሳተ ገሃነም እሳት ይቀጣቸዋል ንጉሥ ግን እንደ ጌትነቱ ገናንነት ፈጣሪው እግዚአብሔርን ሊፈራው ይገባው ነበር ዳኛም እንደ ግዛቱ ገናንነት በጎ ፍርድ እየፈረደ ለፈጣሪው ሊገዛ ይገባ ነበር ሽማግሎችና አለቆችም ራቅ ማሰሪያዎችንና ጥቃቅን ነገስታትም እንደ ጌትነታቸው ብዛት መጠን ለፈጣሪያቸው ሊታዘዙ ይገባ ነበር ፍጥረቱን ሁሉ የፈጠረ የሰማይና የምድር ጌታ እሱ ነውና የሚያድኸይ ባለጸጋ የሚያደርግ በምድርና በሰማይ ሌላ ፈጣሪ ስለሌለ የሚያከብርና የሚያዋርድ እሱ ነው መጽሐፈ መቃበያን ቀዳማዊ ምዕራፍ አምስት ከስሳው አርበኞች አንዱ አርበኛ ኮራ ባንዲት ማንካዲኝ ከእግሩ ጀምሮ እስከ ራሱ ድረስ እግዚአብሔር ሰውነቱ እንዳብጥ አደረገው ባንዲት ፌራ ሞተ ዳግመኛም ከኃይለኝነቱ ብዛት የተነሳ የብረት አልጋ ያሰራ ኪራም ኮራ እሱንም እግዚአብሔር በሞት ሸሸገው ዳግመኛም ናቡከደነጾር ያለ እኔ ሌላ ንጉሥ የለም በዚህ ዓለምም ፀሐይን የማወጣ ፈጣሪ እኔ ነኝ ብሎ ኮራ ከትዕቢቱም ብዛት የተነሳ እንዲህ አለ እግዚአብሔርም ከሰው ለይቶ ሰባት ዓመት ወደ ምድረ በዳ ሰደደው የፈጠረው እግዚአብሔር እንደሆነ እስኪያውቅ ድረስ እድሉንም ከሰማይ ወፎችና ከምድረ በዳ አውሬዎች ጋር አደረገው በአምልኮ ባወቀውም ጊዜ ዳግመኛ ወደ መንግስቱ መለሰው ተደፋፍሮ በፈጠረው በእግዚአብሔር ላይ ኮርቶ መሬት ያልሆነ ማን ነው ህጉን ስርዓቱንስ አፍርሶ መሬት ያልዋጠችው ማነው። ጽሩጻይዳን አንተም በፈጣሪህ ላይ ትኮራ ዘንድ ትወዳለህ። አንተም ዳግመኛ ከትዕቢትህ የተነሳ እንደ እነሳቸው ያጠፋህ ዘንድ ወደ መቃብርም ያወርድህ ዘንድ አለህ ዳግመኛም ጥርስ ማፋጨትና ልቅሶ ወዳለበት የጨለማ ፍጻሜ ወደሆነ ወደ ሲኦል ከገቡም በኋላ ለዘለዓለሙ መውጫ ወደሌለበት ወደ ጥልቅ ጉድጓድ ወደ ገሃነም ያወርድህ ዘንድ አለ አንተስ እንዳንተ እንደነበሩ የዚህን ዓለም ኑሮ እንደተዉ እንደ ትዕቢተኞች ነገስታት ነገ የምትሞት የምትፈርስ ሰው ነ እኛስ አንተ ፈራሽ በስባሽ ነ እግዚአብሔር ግን ምድርና ሰማይን አንተንም የፈጠረ ነውና እግዚአብሔር አይደለህም እንልሃለን እኛስ አንተ ፈራሽ በስባሽነ እግዚአብሔር ግን ምድርና ሰማይን አንተንም የፈጠረ ነውና እግዚአብሔር አይደለህም እንላለን እርሱ ትዕቢተኞችን ያዋርዳቸዋል የተዋረዱትን ያከብራቸዋል እርሱ ለደከሙ ሰዎች ጽናትን ይሰጣቸዋል እርሱ ደህነኞችን ይገድላል እርሱ በመቃብር ተቀብረው መሬት የሆኑትን የሞቱትን ሰዎች ያስነሳቸዋል ባሮችንም ከኀጢአት አገዛዝ በሕይወት ነፃ ያወጣቸዋል ጺሩ ጻይዳን ንጉሥ ሆይ ጥቅም በሌላቸው በረከሱ ጣዖቶችህ ለምን ትመካለህ እግዚአብሔር ግን ምድርና ሰማይን ታላላቅ ባህርንም ፈጠረ ጨረቃና ፀሐይን ፈጠረ ዘመኖችንም አዘጋጀ ሰው ወደ እርሻው ይሰማራል እስኪ መሽም ድረስ ሲያርስ ይውላል የሰማይ ከዋክብትም በቃሉ ጸንተው ይኖራሉ ሁሉንም በሰማይ ይጠራቸዋል እግዚአብሔር ሳያውቀው የሚደረግ ነገር የለም ያገለግሉት ዘንድ የከበረ ስሙን ያመሰግኑት ዘንድ የሰማይ መላእክትን እርሱ አዘዘ መላእክትም ሕይወትን ወደሚወርሱ ሰዎች ሁሉ ይላካሉ አገልጋይ የሆነ ሩፋኤል ወደ ጦቢት ተላከ ጦቢያንም በራጉኤል አገር ከሞት አዳ ነው ቅዱስ ሚካኤል የኢሎፍሊን ሰዎች በሚያጠፋቸው ገንዘብ ልብ ያስደርገው ዘንድ ወደ ጌዶን ተላከ እስራኤልንም የኤርትራን ባህር ባሻገራቸው ጊዜ ወደ ነቢዩ ወደ ሙሴ ተላከ እግዚአብሔር ብቻ መራቸው ብሏልና ከነርሳቸው ጋር ልዩ ጣዖት አልነበረም በምድር ላይ ወዳለ አዝመራም አወጣቸው የኩዳዱንም እህል መገባቸው ፈጽሞ ወዷቸዋልና እንደ ደንጊያ የጸናውን ማር መግቦ ተንከባከባቸው አንተም ወገኖቹን በሚገባ ፈጽመህ ትጠብቅ ዘንድ የፈጠረህ የእግዚአብሔርንም ፈቃዱን ታደርግ ዘንድ በአራቱ መንግስት ላይ ስልጣን ሰጥቶ አነገሰ ከሁሉ ከፍ ከፍ አድርጎ አንግሶሃልና ፈጣሪ እግዚአብሔርንም ተወደው ዘንድ ፈጽሞ አነገሰ እንደወደደህ በሕዝቡ ላይ ሁሉ እንዳመነህ አንተም ፈጣሪ እግዚአብሔርን ፈጽመህ ተወደው ዘንድ አግባብ ነው በዚህ ዓለም ዘመንህ ይበዛ ዘንድ ከአንተም ጋር በረድኤት ይኖር ዘንድ አንተም የእግዚአብሔር ፈቃዱን አድርግ በጠላቶችህም ላይ ጠበቃ ሁኖ ይቆምልህ ዘንድ በዙፋንህም ያስቀምጥህ ዘንድ ራስህንም በክንፈ ረድኤቱ ይሰውርህ ዘንድ የእግዚአብሔርን ፈቃድ አድርግ ባታውቅስ እግዚአብሔር ሳኦልን ከእስራኤል ልጆች መርጦ ያባቱን አህዮች ሲጠብቅ በወገኖቹ በእስራኤል ላይ እንዳነገሰው አንተንም መርጦ በእስራኤል ላይ አነገሰ እሱም ከእስራኤል ጋር በዙፋኑ ላይ ተቀመጠ ከወንድሞቹ ለይቶ ከፍ ያለ እድልንም ሰጠው እግዚአብሔር በወገኖቹ ላይ አነገሰ እንግዲህ ወዲህ እንሆ ወገኖቹን ጠብቅ ተገዲል ዘንድ ታዲንም ዘንድ እግዚአብሔር በላያቸው ስሙሃልና በጎ ነገር የሚሰሩትን በበጎ ነገር ክፉ ነገር የሚሰሩትንም በክፉ ነገር ጠብቋቸው አለ እየገረፍክም እያዳንክም ቢሆን ፈቃዱን ታደርግ ዘንድ እግዚአብሔር አንተን በሁሉ ላይ ስሙሃልና በጎ ሥራ የሚሰሩትን በጎ ሥራ ክፉ ሥራ የሚሰሩትን ክፉ ሥራ ከፈላቸው አንተ በሰማይ ያለ ሁሉን የሚገዛ የእግዚአብሔር ባሪያነህና ባሰበው ሁሉ በፊቱ እየተለማመጥህ በለመንከውም ሁሉ ፈቃድህን ያደርግልህ ዘንድ አንተም የእግዚአብሔርን ፈቃድ አድርግ እሱ እሱን የሚገዛው የለም እሱ ግን ሁሉን ይገዛል እሱን የሚሾመው የለም እሱ ግን ሁሉን ይሾማል እሱን የሚሽረው የለም እሱ ግን ሁሉን ይሽራል እሱን የሚነቅፈው የለም እሱ ግን ሁሉን ይነቅፋል እሱን የሚያተጋው የለም እሱ ግን ሁሉን ያተጋል የሰማይና የምድር አገዛዝ የእሱ ነውና ከስልጣኑ የሚያመልጥ የለም በሱ ዘንድ ሁሉ የተገለጠ ነው እንጂ ከፊቱ የተሰወረ የለም ሁሉን ያያል እሱን ግን የሚያየው የለም ወደሱ አድነኝ ብሎ የሚጸለየውን ሰው ጸሎቱን ይሰማዋል ሰውን በሱ አምሳል ፈጥሮታልና ልመናውንም ይቀበለዋል እስከ ዘለዓለሙ የሚኖር ንጉሥ ነውና ከማይለወጥ ባህሪው ሁሉን ይመግባል መጽሐፈ መቃበያን ቀዳማዊ ምዕራፍ ስድስት ፈቃዱን የሚያደርጉ ነገሥታቱን በእውነት ያነግሳቸዋል ነገሥታቱ ነገስታቱ ስለሱ የቀና ነገርን ጻፉ የእግዚአብሔርም ፈቃድ አድርገዋልና ይስሐቅና አብርሃም የአዕቆብም ሰሎሞንና ዳዊት ህዝቀያስም ማደሪያቸው ብርሃን የሆነች ያማሩ ነገስታት ሁሉ ባሉበት በገነት ማደሪያቸውን በማይመረመር ብርሃን ያበራል የሰማይ አዳራሽ ፈጽሞ የበራ ነው እንጂ የምድር አዳራሽ እንደ ሰማይ አዳራሽ አይደለም መልኩ የብርና የወርቅ የእንቁም መልክ የሚሆን ወልወሉ ንጹህ ነው ፈጽሞ የሚያበራ መልኩም በሰው ልቡና የማይመረመር ነው የሰማይ አዳራሽ እንደ ዕንቁ የሚያበራ ነው የባህሪ አዋቂ የሆነ እግዚአብሔር እርሱ እንዳወቀ የፈጠረው የሰማይ አዳራሽ የሰው ልቡና የማይመረምረው በፍጹም ብርሃን የሚያበራ ነው በብርና በወርቅ በዕንቁ፣ በነጭ ሐርና በሰማያዊ ሐርም የተሰራ ወልወሉ ንጹህ ነው እንደዚህ እጅግ ፈጽሞ ያማረ ነው በሃይማኖትና በምግባር የጸኑ ጻርቃን በእግዚአብሔር ቸርነትና ለይቅርታ የሚወርሱት ነው ከእርሱም የሚፈስ የደህንነት ውሃ አለ ፈጽሞም እንደ ፀሐይ ያበራል በውስጡም የብርሃን ድንኳን አለ በጸጋ የተከበበ ነው ያማረ የተወደደ የሆነ መልኩ ጣዕሙ ልዩ የሆነ የገነት ፍሬም በቤቱ ዙሪያ አለ በዚያም የዘይትና የወይን ቦታ አለ ፈጽሞም ያማረ ነው የፍሬውም ማዕዛ የጣፈጠ ነው ስጋዊ ደማዊ ሰው ወደ እርሱ ሲገባ ከማእዛው ጣዕም የተነሳ በእርሱ ካለ ተርላ ደስታ ብዛት ነብሱ ከስጋው በተለየች ነበር የእግዚአብሔርን ፈቃድ ያደረጉ ያማሩ ነገስታት በዚያ ደስ ይላቸዋል ክብራቸውና ቦታቸው ድህነት በሚገኝበት ዘላለም ጸንቶ በሚኖር በመንግስተ ሰማይ የታወቀ ነው በምድር ያለ ጌትነታቸው የገነነ የከበረ እንደሆነ በሰማይ ያለ ጌትነታቸውም የገነነ የከበረ እንደሆነ አሳየ በዚህ ዓለም እንዲያከብሯቸው እንዲሰግዱላቸው በሰማይ ይከብራሉ ከፍ ከፍ ይላሉ በዚህ ዓለም በጎ ሥራ ቢሰሩ ደስ ይላቸዋል እግዚአብሔር በሰጣቸው ግዛታቸውና መንግሥታቸው ክፉ የሆኑ ነገሥታት ግን በእውነት በሚገባ አይፈርዱም የጦም አዳሪዎችና የድሆችን ጩኸት ቸል ብለዋልና ስደተኛውንና የተበደለውን አባት እናት የሞቱበትን ልጅ እውነት ፈርደው አያድኑም ጦም አዳሪዎችና ዲሆችን ከሚቀማቸው ከባለጸጋው እጅ አያድኗቸውም ከምግባቸው ከፍለው ሰጥተው የተራቡትን አያጠግቧቸውም ከመጠጣቸውም ከፍለው ሰጥተው የተጠሙትን ሰዎች አያጠጧቸውም ጆሮቸውንም ወደ ድሃው ጩኸት አልመለሱም እነርሳቸውንም የጨለማ መጨረሻ ወደሆነ ወደ ገሃነም ይወስዳቸዋል እግዚአብሔር የሚመጣ ያቺ ከፍ ያለች ቀን በደረሰችባቸው ጊዜ ዳዊት በምስጋናው አቤቱ በፍርድህ አትቅሰፈኝ በመቅሰፍትህም አትገስፀኝ ብሎ እንደተናገረ ማአቱም በተደረገባቸው ጊዜ እንደገናንነታቸው በዛት መጠን ችግራቸውና ውርደታቸው ይበዛል መኳንንትና ነገስታት በዚህ ዓለም ይህን ዓለም የሚገዙ ሲሆኑ ሕግን ያልጠበቁ ሰዎች አሉ በሰማይ ግን ሁሉን የሚገዛ እግዚአብሔር አለ የሰው ሁሉ ነፍስ የሰውም ሁሉ ድህነት በሥልጣኑ ተይዟል ለሚያከብሩት ሰዎች ክብርን የሚሰጣቸው እሱ ነው ፈጽሞ ሁሉን ይገዛልና የሚወዱትንም ሰዎች ይወዳቸዋል እሱ የምድርና የሰማይ ጌታ ነውና ኩላሊት ያመላለሰውን ልቡና ያሰበውን መርምሮ ያውቃል ወደሱም እሱም ልቡና ለለመነ ሰው የልመናውን ዋጋውን ይሰጠዋል እናት አባቱ በሞቱበት ልጁና በባልቴቶች ክፉ ሥራ የሚሰሩ የኃይለኞች ትዕቢትን ያጠፋል ይህን መንግስት ያስከው በኃይልህ አይደለም ከዚህ ዙፋን ላይ የተቀመጥህ በመቻልህ አይደለም በዚያ ወራት ወገኖቹን እንደገዛ ገዛ መግዛት ይቻልህ እንደው ሊፈትንህ እርሱ ወዶ በመንግስቱ ዙፋን ላይ አስቀመጠህ እንጂ ይህን መንግስት የያዝኸው በኃይልህ አይደለም የነቢዩ የሳሙኤልን ቃልና የእግዚአብሔርን ቃል ቸል ብሎ ሰራዊቱንና የአማሌቅን ንጉስ እንዳልገደለ እንደ ሳኦል ሲፈትን ነው እንጂ ይህን መንግስት ያሰው በመሻልህ አይደለም እግዚአብሔርም ነቢዩ ሳሙኤልን ሂደህ ህግ በማፍረስ ጣዖቶቹንም በማምለክ ለጣዖቱም በመስገድ በመስጊዳቸውም ጥቅም በሌለው በተጠላ ስራቸውም ሁሉ አሳዝነውኛልና ሳኦልን ወደ አማሌቅ አገር ሂደህ ከሰው ጀምሮ እስከ ከብት ድረስ ሰራዊቶቻቸውንና ነገስታቱን ሁሉ አጥፋ በለው አለው እግዚአብሔርን ባሳዘኑ ስለዚህ ነገር ያጠፋቸው ዘንድ ሳኦልን ላከው እሱ ግን ንጉሳቸውን ከሞት አዳ ነው ብዙ ከብትንም ቆንጆዎችንና ሴቶችንም ያማሩ ጎልማሶችንም ከሞት አዳነ ነገሬን ንቋልና ተዛዜንም አልሰማምና ስለዚህ ነገር እግዚአብሔር ነቢዩ ሳሙኤልን ሂደህ መንግስቱን ክፈላት ስለሱ ፋንታ በእስራኤል ላይ ይነግስ ዘንድ የእሴይ ልጅ ዳዊትን ቀባው በእሱ ግን አንቆ የሚጥለው ጋኔንን አሰናብትበት ፈቃዴን ያደርግ ዘንድ መንግስትን ብሰጠው እንቢ ፈቃዴን ማድረግ እንቢ ጊዜ ከሚገባው ከመንግስቱ ሻርሁት አንተ ግን ሄደህ በወገኖቹ በእስራኤል ላይ ያነገሰህን በጌትነቱ ዙፋን ላይ ያስቀመጠህ እግዚአብሔርን እንዲህን ቸል ትለዋለህን ብለህ ንገረው አለው አንተ ግን ይህን ያህል ብዙ ክብርን ገናንነትንም የሰጠህ እግዚአብሔርን አላወቅህም በለው አለው ነቢዩ ሳሙኤልም ወደ ንጉሱ ወደ ሳኦል ሂዶ በማዕድ ተቀምጦ የአማሌቅ ንጉስ አጋግም በግራው ተቀምጦ ሳለ ወደሱ እሱ ገባ ከብቱንና ሰውን ታጠፋ ዘንድ ያዘዘህ እግዚአብሔርን ፈጽመህ ለምንቸላልከው አለው የዚያን ጊዜም ንጉሱ ፈርቶ ከዙፋኑ ተነስቶ ሳሙኤልን ተመለስልን ልብሱን ተመለስልን ልብሱን ያዘው ሳሙኤልም መመለስን እንቢ አለው የሳሙኤል ልብስ ተቀደደ ሳሙኤልም ሳኦልን እግዚአብሔር መንግስትህን ከፈላት አለው ዳግመኛም ሳኦል ሳሙኤልን በህዝቡ ፊት አክብረኝ ይቅር ይለኝም ዘንድ በእግዚአብሔር ፊት ኀጢአቴን አስተሰሪልኝ አለው የፈጠረው የእግዚአብሔርን ቃል ፈርቷልና የሚሞት ንጉሥን ግን አልፈራውምና ሳሙኤልም በቃሉ መመለስን እምቢ አለ ስለዚህ ነገር ያላመጠውን ሳይውጠው የአማሌቅ ንጉሥ አጋግን ወጋው ህገ እግዚአብሔርን ያፈረሰ ያንንም ሳኦልን ጋኔን ያዘው እሱ ሁሉን የሚገዛ ንጉሠ ነገሥት ስለሆነ እግዚአብሔር ኃጢአት የሠራ ንጉሥን አያፍረውምና ራሱንም መታው የማይፈሩት የመኳንንቱንና የነገሥታቱን ሥልጣን ሁሉ የሚሽር እሱ የፍጥረቱ ሁሉ ጌታ ነውና እሱን ግን የሚገዛው የለም የዳዊት ወገን እየገነነ እየከበረ ይሄዳል የሳኦል ወገን ግን እየተዋረደ ይሄዳል ብሎ እንደተናገረ ከልጁና ከሳኦል መንግስት አጠፋ ስላሳዘነው ስላሳዘነው በክፉ ስራቸው ያሳዘኑት ወንጀለኞችንም ስላጠፋ እግዚአብሔር ተበቅሎ የሳኦልን ወገን ልጆች አጠፋ የእግዚአብሔርን ጠላት የማይበቀል ሰው እሱ የእግዚአብሔር ጠላት ነውና ተበቅሎ ማጥፋት ሲቻለው ስልጣንም ሳለው ኃጢአተኛውን ተበቅሎ የማያጠፋው የእግዚአብሔርንም ህግ የማይጠብቅ ሰውን ተበቅሎ የማያጠፋው ሰው እሱ በእውነት የእግዚአብሔር ጠላት ነውና የሳኦልን ወገን ልጆች አጠፋ መጽሐፈ መቃበያን ቀዳማዊ ምዕራፍ ሰባት አንተ ንጉስም ብትሆን ገዢም ብትሆን አንተ ምን ቁም ነገር ፈቃዱን ታደርግ ዘንድ በትእዛዙም ጸንተህ ትኖር ዘንድ ፍርዱንም ትፈራ ዘንድ ካለመኖር ወደ መኖር አምጥቶ የፈጠረህ እግዚአብሔር አይደለምን አንተ ባሮችህን እንድትቆጣቸው በላያቸውም እንደሰለጠንህ እንደዚሁም ሁሉ አንተንም የሚቆጣህ በላይህም የሚሰለጥን እግዚአብሔር አለ አንተ ኃጢአት የሰሩ ሰዎችን ያለረራሄ እንድትመታ እንደዚህም ሁሉ አንተን የሚመታ እስከ ዘለዓለም ድረስ መውጫ ወደሌለበት ወደ ገሃነምም የሚያወርድህ እግዚአብሔር አለ ያልተገዛልህን እጅ መንሻም ያላመጣልህን አንተ እንድትገርፍ አንተ ለእግዚአብሔር እጅ መንሻ የማታገባ ለምንድን ነው አንተ ይፈሩህ ዘንድ እንድትወድ የፈጠረህ ወገኖቹንም በእውነት ጠብቅ ዘንድ በፍጥረቱ ሁሉ ላይ ያነገሰህ እሱ ነውና ፈጣሪህ እግዚአብሔርን የማትፈራው ለምንድን ነው እግዚአብሔር እንደሾመህ በሚገባውና በእውነት ፍረድ እንጂ ፊት አይተህ ለታናሽና ለታላቅ አታላ! ያለሱ ማንን ትፈራለህ አምልኮቱንና ዘጠኙን ትእዛዝም ጠብቅ ውሃና እሳትን አቀረብሁልህ እጅህን ወደ ወደድኸው ጨምር ብሎ ሙሴ የእስራኤል ልጆች እንዳዘዛቸው ወደ ቀኝም ወደ ግራም አትሄድ! ቃሉን ትሰማ ዘንድ ትእዛዙንም ታደርግ ዘንድ የምነግርህን ቃሉን ስማ በባህር ማዶ ወይም በጥልቁ ማዶ ወይም በወንዙ ማዶ አለች አያት ዘንድ ቃሉንም እሰማ ዘንድ የእግዚአብሔርንም ትእዛዙን አደርግ ዘንድ ማን ያመጣልኛል እንዳትል ሰምቼ አደርጋት ዘንድ ዳግመኛም ወደ ሰማይ ወጥቶ ያቺን የእግዚአብሔር ቃል ማን ያወርድልኛል እንዳትል ባፍህ ልታስተምራት በእጅህ ልትመጸውትባት እንሆ የእግዚአብሔር ቃል የቀረበ ነው መጽሐፉንም ካልሰማኸው ፈጣሪ እግዚአብሔርን አልሰማኸውም ህጉንም ካልጠበቅህ እሱን አልወደድኸውም ትእዛዙንም አላደረግህም አንተም ለዘላለሙ ወደ ገሃነም ትገባ ዘንድ አለ ትዛዙንም ካልወደድህ በእውነት ትጠብቃቸው ዘንድ ከወገኖች ሁሉ ለይቶ ያከበረህ ያገነነህ የእግዚአብሔርንም ፈቃድ ካላደረግህ ለዘላለሙ ወደ ገሃነም ትገባ ዘንድ አለ ከሁሉ በላይ አደረገ የፈጠረህ መንግስትን የሰጠህ የፈጣሪህን ስም እያሰብክ በእውነት በሚገባ ወገኖቹን ትገዛ ዘንድ በወገኖቹም ሁሉ ላይ አነገሰህ አንተን ከበደሉህ ሰዎች የምትገርፋቸው አሉ የእግዚአብሔርን ሥራ እያሰብክ የምትምረውም አለ ልቡናህንም አንቅተህ በሚገባ የምትፈርድለት አለ በፊትህም በተከራከሩ ጊዜ ፊት አይተህ አታርላ ምድር ሁለንተነዋ ምድር ሁለንተነዋ ያንተ ገንዘብናትና ኀጢአተኛውን ሰው ትምረው ንጹሁን ሰው ትበድለው ዘንድ ማማለጃ አትቀበል ፈቃዱን ካደረግ እግዚአብሔር በዚህ ዓለም ዘመንህን ያበዛልሃል ብታሳዝነው ግን ዘመንህን ያሳንሰዋል ከሞት በኋላ እንድትነሳ በጎም ቢሆን ክፉም ቢሆን በሰራኸው ስራ ሁሉ በፊቱ ቁመህ እንድትመረመር አስብ በጎ ስራ በትሰራ ደጋግ ነገስታት በሚኖሩባቸው ብርሃን በመላባቸው ቤት በገነት በመንግሥተ ሰማይ ትኖራለ እግዚአብሔር የየትነትህን ስልጣን አያፍርምና ክፉ ስራ ብትሰራ ግን ክፎች ነገስታት በሚኖሩበት በሲኦል በገሃነም ትኖራለ አንተ ግን የመፈራትህን ገናንነት የአርበኞችህን ሽልማት የተሰቀለ ጋሻ ጦርህንም ባየህ ጊዜ ፈረሶችህንም ከስልጣን በታች ያሉ ጭፍሮችህንም ነጋሪትንም የሚመቱ በፊትህ በበገና የሚጫወቱትን ሰዎችን ባየህ ጊዜ አንተ ግን ይህንን ሁሉ ባየህ ጊዜ ልቡናህን ከፍ ከፍ ታደርጋለ ከሳዴ ልቡናህንም ታጸናለ ይህን ሁሉ ክብር የሰጠህ እግዚአብሔርንም አታስበውም ነገር ግን ይህን ሁሉ ተው ባለህ ጊዜ አንተ የምትተወው አይደለምን የሾመህን ሹመት ፈጽመህ ቸል ብለሃልና ጌትነትህንም ለሌላ ይሰጠዋል ድንገት ሞት ይመጣብሃልና በትንሣኤም ጊዜ ፍርድ ይደረጋልና የሰውም ሥራ ሁሉ ይመረመራልና ፈጽሞ ተመርምሮ ይፈረድብሃል የዚህን ዓለም ነገሥታት የሚያከብራቸው የለም እርሱ የእውነት ዳኛ ስለሆነ በፍርድ ጊዜ ድሃና ባለጸጋ አንድነት ይቆማሉና የዚህ ዓለም መኳንንት የሚመኩበት ዘውዳቸው ይወድቃል ፍርድ የተዘጋጀ ነው ነፍስም ትንቀጠቀጣለች የዚያን ጊዜ የሐጣንና የጻርቃን ሥራ ይመረመራል የሚሰወረውም የለም ሴት ለመውለድ በደረሰ ጊዜ በሆዷም ያለ ፅንስ ለመወለድ በደረሰ ጊዜ ማኅፀኗን ለመከልከል እንዳትችል ምድርም በእርሷ ላይ ያለ አዳሪዋን መከልከል አትችልም ትመልሳለች ደመናዎችም እግዚአብሔር ወደ አዘዛቸው ቦታ ወስደው እንዳያዘንሙ ዝናምን መከልከል እንዳይችሉ የእግዚአብሔርም ቃል ሁሉን ካለመኖር ወደ መኖር አምጥቶ ፈጥሮታልና ዳግመኛም የእግዚአብሔር ቃል ሁሉን ወደ መቃብር አግብቶታልና እንደዚሁም ሁሉ የትንሣኤ ጊዜ ከደረሰ በኋላ የሞቱ ሰዎች እንዳይነሱ መሆን አይቻልም ከእግዚአብሔር አንደ በህት በሚወጣ ቃል ነው እንጂ ሰው የሚዲን በእህል ብቻ አይደለም ብሎ ሙሴ እንደተናገረ ዳግመኛም የእግዚአብሔር ቃል ሰውን ሁሉ ከመቃብር ያስነሰዋል እነሆ የሞቱ ሰዎች በእግዚአብሔር ቃል እንድነሱ ታወቀ መኳንንትና ነገስታት ስለሚሆኑ ፈቃዱን ስለሚያደርጉ ሰዎች ዳግመኛም እግዚአብሔር በዳግም ህግ እንዲህ አለ ለጥፋት የሚቆጠሩበት ቀን ደርሷልና ፍርድ በሚፈረድበት ቀን እግራቸውም በሚሰነካከልበት ጊዜ ተበቅዬ አጠፋቸዋለሁ አለ ዳግመኛም እግዚአብሔር ፍርዱን የሚያውቁ ሰዎችን ፈጣሪያችሁ እግዚአብሔር እኔ እንደሆነው እኔ እንዲገድል እንዳድን እወቁ እወቁ አላቸው በመከራው ቀስፋለው ይቅር ወደ ሺኦላ አወርዳለው ዳግመኛም ወደ ገነት አወጣለው ከሥልጣኔም የሚያመልጥ የለም አላቸው ሕጉን ስላልጠበቁ መኳንንትና ነገሥታት እግዚአብሔር እንዲህ አለ ምድራዊው መንግሥት ኃላፊ ነውና ከጠዋት እስከ ማታም ድረስ ያልፋልና ዘለዓለም ጸንቶ ወደሚኖር ወደ መንግሥተ ሰማይ ተገቡ ዘንድ ሥርዓቴና ሕጌን ጠብቁ አለ እግዚአብሔር ጻርቃንን መጥራቱ ለክብር ኃጣንንም ለመከራ ነውና ኃጢአተኛውን ያጎሳቁላል ጻርቃንን ግን ያከብራል ፈቃዱን ያላደረገ ሰውን ይሽረዋል ፈቃዱን ያደረገ ሰውን ግን ይሾመዋል መጽሐፈ መቃበያን ቀዳማዊ ምዕራፍ ስምንት የሞቱ ሰዎች የሚነሱበትን ነገር ስማኝ ልንገርህ ተክልን ይተክላሉ ይለመልማሉ ወይንም አረግ ያወጣል እግዚአብሔር ፍሬውን እመሃ በአልቦ ያመጠዋልና ከሱ ጠጅ ይጥላሉ ያቺ የተከልካት ተክል ታናሽ እንደነበረች ዛሬ ግን ጫፎቿን ፍሬና ቀጠልን እንዳወጣች አስተውል እግዚአብሔር ከመሬትና ከውሃ ከሁለቱ ስሯን ያጠጠዋል እንጨቷን ግን ከእሳትና ከነፋስ ይመግባቸዋል ስር ለቅጠል ውሃን ታጠጣለች መሬትም ለእንጨቶች ጽናትን ትሰጣለች እግዚአብሔር የፈጠረው ነብስ ግን በመካከላቸው ፍሬን እንዳፈሩ ያደርጋል የሞቱ ሰዎችም መነሳት እንደዚሁ ነው ነፍስ ከስጋ በተለየች ጊዜ እየራሱ ሄዷልና ከመሬትና ከውሃ ከነፋስና ከእሳት ከአራቱ ባህርያት ነብሳትን ሰብስብ አለ መሬት ባህሪ ግን በባህርዋ ጸንታ ኖረች መሬትንም ሆነች ውሃ ባህሪም በባህርዋ ጸንታ ኖረች ውሃ ሆነች ነፋስ ባህሬም በባህርዋ ጸንታ ኖረች ነፋስ ሆነች እሳት ባህሬም በባህሬዋ ጸንታ ኖረች የሚሞቅ እሳት ሆነች እግዚአብሔር ከስጋ የለያት ነፍስ ግን ወደ ፈጣሪዋ ተመለሰች በወደደ ጊዜ ከስጋ አዋህዶ እስኪያነሳት ድረስ በወደደው ቦታ በገነት ያኖራታል የጻርቃንን ነፍሶች በብርሃን ቤት በገነት ያኖራቸዋል የኃጢአተኞች ነፍሶችን ግን ያወጣቸው ዘንድ እስከወደደበት ጊዜም ድረስ በጨለማ ቤት በሲኦል ያኖራቸዋል ተሰብስበው አንድ አካል የሆኑ ዘንድ እግዚአብሔር ነቢዩ እስካኤልን ከአራቱ ማእዘን ነፋሳትን ጥራ አለው እንዲህ ብሎ በአንድ ቃል በተናገረ በተናገረ ጊዜ ነፋሳት ከአራቱ ማዕዘን ተሰበሰቡ ውሃ ባህሪም ልምላሜን አመጣ ዳግመኛም እሳት ባህሪ እሳትን አመጣ መሬት ባህሪም ዳግመኛ መሬትን አመጣ ነፋስ ባህሪም ነፋስን አመጣ እግዚአብሔርም ነብስን ካኖረበት ቦታ ከገነት አመጣ በአንድ ቃል ተሰበሰቡ ትንሣኤም ተደረገ ዳግመኛም በአንተ ዘንድ ያለ ምሳሌን አሳይሃለሁ ቀኑ ይመሻል ትተኛለ ሌሊቱ ይነጋል ከመኝታህም ትነሳለ አንተ ግን በተኛህ ጊዜ የሞትህ ምሳሌ ነው በነቃህም ጊዜ የመነሳትህ ምሳሌ ነው ጨለማ ሸፍኗቸዋልና ሁለንተናው ጨለማ የሆነ ሰው ሁሉ የሚተኛበት ሌሊቱ ግን የዚህ ዓለም ምሳሌ ነው ጨለማ የሚወገድበት በዓለሙም ሁሉ ብርሃን የሚሆንበት ሰውም ተነስቶ ወደ እርሻው የሚሰማራበት የጠዋት ብርሃን ግን የሞቱ ሰዎች ምሳሌ ነው ሰው የሚታደስባት ይቺ መንግስተ ሰማይም እንደዚህ ናት የሞቱ ሰዎች ትንሣኤ እንደዚህ ነው ይህ ዓለም ኃላፊ ነውና የሌሊቱ ምሳሌ ነው ዳዊትም ምሳሌውን በፀሐይ አኖረ ብሎ እንደተናገረ ፀሐይ በወጣ ጊዜ ያበራልና የመንግሥተ ሰማይ ምሳሌ ነው ዛሬ በዚህ ዓለም ፀሐይ እንዲያበራ እሱ ክርስቶስም በመጣ ጊዜ አዲስ በሚሆን በመንግሥተ ሰማይ እንደ ፀሐይ ያበራል የማይገባ ፀሐይ የማይጠፋንፋና እኔ ነኝ ብሏልና እሱ እግዚአብሔር ብርሃኗ ነው ዳግመኛም የሞቱትን ሰዎች ፈጥኖ ያስነሳቸዋል ከምትዘራው አንተም ከምትድንበት ከምግብህ ዳግመኛም አንዲት ምሳሌ አመጣልሃለሁ የስንደም ቅንጣት ቢሆን የግብስም ቅንጣት ቢሆን የምስርም ቅንጣት ቢሆን በምድር የሚዘራ የሰውም ዘር ሁሉ ካልፈረሰ ካልበሰበሰ የሚበቅል የለም እንደምታየው እንደ ሰው ስጋ በፈረሰም በበሰበሰም ጊዜ ግዘፍን ከቁርበቱ ጋር መሬት ይበለዋል ግዘፉንም መሬት በበላው ጊዜ የቅንጣት ሰባተኛ ያህል ሆኖ ይበቅላል እግዚአብሔር እንደወደደ ዝናም የያዘ ነፋስን ይሰጣል ስርም በምድር ላይ በቅላ ቅጠልን ታወጣለች እርሷም ከፈረሰች ከበሰበሰች መብቀል አትችልም ከበቀለች በኋላ ግን ብዙ ዝርዝር ታወጣለች ላደገው ለዚያ ለዝርዝሩም በእግዚአብሔር ፈቃድ ፍሬ ይሰጠዋል ግዘፍንም ገለባ ያለብሰዋል የዘራኸው ዘር ቅንጣቱ እንደበዛ በዛ መጠን እንጂ ብሩና ቀጠሉ ምርቁና ገለባው አይቆጠርልህም የማያውቅ ደንቆሮ አትሁን ዘርህንም እንደበዛ በዛ እይ እንደዚህም ሁሉ የሞቱ ሰዎች የሚነሱትን መነሳት እንደ ፍዳቸውን እንድቀበሉ አስብ ስንዴ ብትዘራው ገብስ ሆኖ ገብስ ብትዘራው ስንዴ ሆኖ እንዳይበቅል ስማኝ ልንገር ዳግመኛም እንዳይበቅል ስንዴ ብትዘራ ገብስ ትሰበስባለህን ፌጦ ብትዘራ ተልባ ትሰበስባለህን ከተክልስ ወገን በለስ ብትተክል በውኑ ለውዝ ሆኖ ይበቅልልሃልን ገውዝስ ብትተክል ወይን ሆኖ ይበቅልልሃልን የጣፈጠውን ፍሬ ብትተክል የመረረ ሆኖ ይበቅልልሃልን የመረረውንስ ፍሬ ብትተክል የጣፈጠውን መሆን ይቻለዋልን እንደዚሁስ ሁሉ ኃጢአተኛ ቢሞት በትንሣኤ ጊዜ ጻድቅን ጻዲቅን ሆኖ መነሳት ይቻለዋልን ጻድቅ ሰውስ ቢሞት በትንሣኤ ጊዜ ሀጢአተኛ ሆኖ መነሳት ይቻላልን ሁሉም እንደ ሥራው ፍዳውን ይቀበላል እንጂ እንደ ሀጢአቱ እንደ እጁም ሥራ ፍዳውን ይቀበላል እንጂ በባልንጀራው ኃጢአት የሚፈረድበት የለም የደጋ ዛፍ ይተክላል ረጃጅም ቅርንጫፎችንም ያወጣል ፈጽሞ ይደርቃል እንጂ የሰማይ ዝናብ ካልዘነመ ቀጠሉ አይለመልምም ዝግባውም የክረምት ዝናብ በርሱ ካልወረደ ከሱሩ ይነቀላል እንደዚሁም ሁሉ ከእግዚአብሔር ታዞ የደህንነት ጠል ካልወረደላቸው የሞቱ ሰዎች አይነሱም መጽሐፈ መቃበያን ቀዳማዊ ምዕራፍ ዘጠኝ የደጋ ተራሮችና ቡሄ አውራጃዎች ከእግዚአብሔር ታዞ ይቅርታ ዝናብ ካልዘነመላቸው ለአውሬዎችና ለእንስሳዎች ሳርን አያበቅሉም። የኤላም ተራራዎችና የገላአት ተራራዎችም ለሚሰመሩ ለበጎችና ለፍየሎች ለፌቆና በመድረ በዳ ላሉ እንስሳትም ለዋልያዎችና ለቶራትም የለመለመ ቅጠልን አይሰጡም እንደዚሁም ስህተትና ወንጀልን አስቀድሞ ገንዘብ ያደረጓት ተጠራጣሪና ወንጀለኞች ከእግዚአብሔር ታዞ ይቅርታና ጠል አልወረደላቸውም የሞቱ ሰዎች አይነሱም ጣዖት የሚያመልኩና ስር የሚምሱ ነገር ሰርተው የሚያጣሉ ድማስና ቆጵሮስ ስር የሚምሱና ጥንቆላንም የሚጠነቁሉ ሰውንም የሚያጋድሉ ከህግም ወጥተው የሚሰስኑ በጣዖታቸው የሚያምኑ የሜዶንና የአቴና ሰዎችም መሰንቆንና ከበሮን እየመቱ በገናም እየደረደሩ የሚጫወቱላቸውና የሚዘፍኑላቸውም ከእግዚአብሔር ታዞ የቅርታ ጠል ካልወረደላቸው አይነሱም የሞቱ ሰዎች በሚነሱባት ቁርጥ ፍርድ በሚደረግባት ቀን የሚፈረድባቸው እነዚህ ናቸው እንጂ ራሳቸውን የሚያድኑ በእጃቸው ሥራ የሚሰስኑ ሰዎች በታኦታቸው ይስታሉ አንተ ልበ ደንቆሮ የሞቱ ሰዎች የማይነሱ ይመስልሃልን ሙታን ሊነሱበት በመላእክት አለቃ በቅዱስ ሚካኤል አንደበት መለከት በተነፋ ጊዜ ሳትነሳ በመቃብር አትቀርምና እንዲህ ያለ ነገር አታስብ ኮረብቶችና ተራሮች ይተካከላሉ ጥርጊያ ጎዳናም ይሆናሉ ለስጋዊ ሁሉም ትንሣኤ ይደረጋል መጽሐፈ መቃበያን ቀዳማዊ ምዕራፍ አስር ነገር ግን እንዲህ ካልሆነ የቀደሙ ሰዎች ከአዳም ጀምሮ ከሴትና ከአቤል ከሴምና ከኖህ ከኢስሐቅና ከአብርሃም ከዮሴፍና ከያዕቆብ ከአሮንና ከሙሴም ጀምሮ በአባቶቻቸው መቃብር ይቀበሩ ዘንድ ነው እንጂ በሌላ ቦታ ይቀበሩ ዘንድ ያልወደዱ ለምንድን ነው በትንሣኤ ጊዜ ከዘመዳቸው ጋር አንድነት ሊነሱ አይደለምን አጥንታቸውስ ጣዖት ከሚያመልኩ ከክፎች ከአረማውያንም አጥንት ጋር እንዳይቆጠር አይደለምን በሌላ ቦታ ይቀበሩ ዘንድ ያልወደዱ ለምንድን ነው አንተ ግን እልፍ እልፍ ሆነው በአንድ መቃብር የተቀበሩ ሰዎች ሰውነታቸውም የፈረሰ የበሰበሰ የሞቱ ሰዎች ከሞት በኋላ እንዴት ይነሳሉ እያልህ ልቡናህን አታስት ወደ መቃብርም ባየ ጊዜ እፍኝ ሙሉ መሬት አይገኝም የሞቱ ሰዎች እንዴት ይነሳሉ እያልግ በልቡናህ ድንቁርና ይህንን ትናገራለህ አንተ የዘራኸው ዘር አይበቅልም ትላለህን አንተ የዘራኸው ዘር እንኳ ይበቅላል እንደዚሁም ሁሉ እግዚአብሔር የዘራቸው ነፍሳት ፈጥነው ይነሳሉ እሱ ሰውን በእውነቱ ካለመኖር ወደ መኖር አምጥቶ ፈጥሮታልና በምታዲን ቃሉ ፈጥኖ ያስነሳቸዋል ማስነሳቱን አያዘገይም ዳግመኛም ከመኖር በሞት ወደ መቃብር መልሶታልና ዳግመኛስ ከሞት ወደ ህይወት መመለስ አይቻለውምን እግዚአብሔር ማዳን ማንሳት ይቻለዋል መጽሐፈ መቃበያን ቀዳማዊ ምዕራፍ አስራ አንድ አርሞን ጠፋች አምባዎቿም ፈረሱ እግዚአብሔር እንደ ከፋታቸው በእጃቸውም እንደ ሠሩ ሥራ ፍዳውን አምጥቶባቸዋልና መያስና በዛብሎን ጣዖቶቹን የሚያመልኩ ሰዎች ያን ጊዜ ይዋረዳሉ በህፃንነታቸው በሰሩት እስኪያረጁም ድረስ ባልተዉት ስለ ጣዖታቸውና ስለ ክፋታቸው የሚፈርድባቸው እግዚአብሔር ቀርቧልና ሲዶናና ጢሮስ ያለቅሳሉ ኃጢአትንና መዳራትን ዝሙትን ስለሰሩ ጣዖትንም ስላመለኩ ስለዚህ ነገር እግዚአብሔር ተበቅሎ ያጠፋቸዋል በፈጣሪያቸው በእግዚአብሔር ትእዛዝ ጸንተው አልኖሩምና የይሁዳም ሴቶች ልጆች ይጎሳቆላሉ ነቢያትን በመግደልና በተርላ በደስታ ጸንታ ኖረች እንጂ በዘጠኙ ህግጋትና በአምልኮቱ ጸንታ አልኖረችምና ሙታን በሚነሱበት ጊዜ የኢየሩሳሌም ኃጢአቷ ይገለጣል የዚያን ጊዜ እግዚአብሔር በባህሪ ጥበቡ ይመረምራታል በህፃንነቷ ዘመን በሰራችው ኃጢአቷ ሁሉ ተበቅሎ ያጠፋታል ከቆንጅነቷ ዘመን ጀምሮ እስክታረጅ ድረስ ኃጢአት መስራቷን አልተወችም በኃጢአታቸው ጸንተው እንደኖሩ እንደቀደሙ አባቶቿ ወደ መቃብር ገብታ ትቢያ ሆነች የእግዚአብሔርንም ህግ ያፈረሱ ሰዎችን በትንሣኤ ጊዜ ተበቅሎ ያጠፋቸዋል የህጋቸው ማደሪያ ልቡናቸው የሰዶም ህግ ማደሪያ ሆነ ብሎ ሙሴ ስለ ተናግሯልና ይፈረድባቸዋል ወገናቸውም የገሞራ ወገን ነው ህጋቸውም የሚያጠፋ ህጋቸውም የሚያጠፋ ነው ስራቸውም ክፉ ነው ጋቸውም የሚያጠፋ የባ መርዝ ከዚያውም ዘንድ የሚያጠፋ የፉኝት መርዝ ነው መጽሐፈ መቃበያን ቀዳማዊ ምዕራፍ አስራ ሁለት የኢየሩሳሌም ልጅ ይህ ኃጢአትሽ እንደ ገሞራና እንደ ሰዶም ኃጢአት ነውና የኢየሩሳሌም ልጅ በነቢይ የተነገረ መከራሽ ይህ ነው መከራሽም እንደ ገሞራና እንደ ሰዶም መከራ ነው የህግ ማደሪያ ልቡናቸውም በዝሙትና በትዕቢት ጸና ያለ ዝሙትና ያለ ትዕቢት ዝናም በቀር ያለ ኀጢአትና ያለ በደል የሰውም ደም ከማፍሰስና ከመቀማት የፈጣሪያቸው የእግዚአብሔርንም ስም ከመዘንጋት በቀር የህግ ልቡና ማደሪያቸው በሚለመልም ገንዘብ የይቅርታና የትህትና ዝናብ ከልቡናቸው አልዘነመም ከክፉ ስራቸውና ከታኦታቸው በቀር ፈጣሪያቸው እግዚአብሔርንም አላወቁም በእጃቸውም ሥራ ደስ ይላቸዋል በወንድና በከብትም ይሰስናሉ ምስጢር እንዳያዩ አይነ ልቡናቸው ታውሯልና እንዳይሰሙ እግዚአብሔር የሚወደው ፈቃዱንም እንዳያደርጉ ጆሯቸውም ደንቁሯልና በሰራቸው እግዚአብሔርን አላወቁም ልቡናቸውም እንደ ሰዶም ህግ ማደሪያ ነው ወገናቸውም የጣፈጠ ፍሬን የሚያፈራ የገሞራ ወይን ወገን ከተሰራበት ቀን ጀምሮ በርግማን ጸንቷልና መሰረቱም በጥፋት ዘመን ሆኗልና ስራቸውንም ቢመረምሩት የሚገድል መርዝ ሆነ የህጋቸው ማደሪያ ልቡናቸው በኃጢአ ስራ ጸንቷልና ሰውነታቸው ኃጢአት ለማሰራት በሚናደድ በሰይጣን ስራ ጸንቷልና ለህጋቸው ማደሪያ ለልቡናቸው ሁልጊዜ በጎ ስራ የለውም አፈርቶም በተጠመቀ ጊዜ ለመቅሰፍትና ለጥፋት ሆነ የጠጡትንም ሰዎች ልቡናቸውንም ያጸነዋል የጠጡትንም ሰዎች ልቡናቸውንም ያጸነዋል እኔንም የሚያጠፉ የሚያጸይፉ ከእግዚአብሔር የራቁ ሰዎችን ያደርጋቸዋል እኒህንም የሚያጠፉ የሚያጸይፉ ከእግዚአብሔር የራቁ ሰዎችን ያደርጋቸዋል ክፉ በሆነ ስራው ጸንተው ይኖራሉና የዲያብሎስም ማደሪያ ያደርጋቸዋል ቤተ እስራኤልም ለጣዖቱ የተሰዋውን መብላት ተጀመረባት ወደ ተራራዎቹም ወደ ዛፎቹም ትወጣለች። በዙሪያዋ ያሉ አሕዛብ የሚያመልኩ ጣዖቱንም ታመልከዋለች ከክፉ ለይተው በጎ ሥራን ለማያውቁ ለአጋንንትም ሴቶች ልጆቻቸውንና ወንዶች ልጆቻቸውን ንጹህ ደምንም ያፈሳሉ ከሰዶም ወይን ለዘላለም ፍትልቅ አድርገው ለጣዖቱ ያፈሳሉ ኢሎፍላውያን የሚያመልኩት ዳጎንንም አክብራ ታመልካለች ልትሰዋላቸውም አጋንንት ማስተማሯት በስንፍናቸውና ወይኑን ፍልቅ አድርገው በማፍሰሳቸው ደስ ይላት ዘንድ ከመንጋዎቿና ከሰቡ ተላሞቿ ትሰዋላታለች ፈቃዳቸውንም ታደርግ ዘንድ በየጊዜው የሚመግባት ከህፃንነቷ ጀምሮ እስከ ቁንጅናዋ ዘመን ድረስ ዳግመኛም እስከ እርጅናዋ ዘመን ድረስ ዳግመኛም እስከ እርጅናዋ እስከምትሞትበት ቀን ድረስ ተንከባክቦ ያሳደጋት ፈጣሪዋ እግዚአብሔርን እንዳታውቅ አጋንንት ባስተማሯት በስንፍናቸው ደስ ይላት ዘንድ ትሰዋላታለች ዳግመኛም ተበቅየ በትንሣኤ ጊዜ እፈርድበታለሁ ወደ ህጌም አልተመለሰችምና በትእዛዜም ጸንታ አልኖረችምና በገሃነም የምትኖርበት ጊዜዋ እስከ ዘላዓለም ድረስ ይሆናል በእውነት ፈጣሪዎች ከሆኑ እሷን ተቆጥቼ ባጠፋው ጊዜ ከእሷም ጋራ የሚሰስኑ ካህናታ ታጣዖቱን ሁሉ ባራቁ ጊዜ ጣዖቶቿ ከእሷ ጋር ተነስተው ወደ ገሃነም ወርደው ያድኗት ያድኗት በነዋይ ቅድሳትና በማዴሪያዬ በቤተ መቅደስ ኃጢአትና ስድብ እንዳደረገች በዚህ ሁሉ የጎሰቆደችን አደረግኋት እንሆ ይህች የእግዚአብሔር ወገንናት የእስራኤል ፈጣሪ እግዚአብሔርም ማደሪያናት ከተለዩ የተለየች የገናናው ንጉሥ አገር ኢየሩሳሌምም የሉል እግዚአብሔር የስሙ ማደሪያናት ሲሏት በእሷ የተጠራ ስሜን እንዳሳዘነች የጎሰቆለችን አደረግኋት እሷ ባሪያዬ እንደሆነች እኔም ጌታዋ እንደሆንኩ በእኔ ትመካለች እንደ ወንጀለኛ ትጠቃቀስብኛለች እንጂ ጌታዋ እንደ መሆኔ የምትፈራኝ ፈቃድንም የምታደርግ አይደለችም ከእኔ ያርቋት ዘንድ ለማሳት መሰናክል ሆኑባት እንጂ ለማይመግቧት ለማያለብሷት ለሌሎች ጣዖቶች ትገዛለች መስዋዕት ትሰዋላቸዋለች መስዋዕቱንም ትበላለች ደምም ታፈስ ታፈስላቸው ከወይኑም ፍልቅ አድርጋ ትጠጣለች እጣን ታጥንላቸዋለች የእጣኑንም አዛ ታሸት ታሸትላቸው ጣዖቶቿ ያዝዟታል እሷም ትታዘዝላቸዋለች ዳግመኛም ሴት ልጆቿን ወንዶች ልጆቿን ትሰዋላችኋለች ስለ ፍቅራቸውም ምስጋና ታቀርብላቸዋለችና በአንደበቷ በተናገረችው ነገርና በእጆቿ ስራ ደስ ይላታል ቁርጥ ፍርድ በሚደረግበት ቀን ለእሷ ወዮላት ለምትወዳቸው ለምትዋሃዳቸው ለጣዖቶቿም ወዮላቸው ትሉ ወደማያንቀላፋበት እሳቱ ወደማይጠፋበት ከለሳቸውም ጋር ከሲኦል በታች ወዳለ ወደ ገሃነም ትወርዳለች የፈጠርኩሽ እኔን ትተሽ ልዩ የሆኑ ጣውቶችን አመልከሻልና የጎሰቆልሽ የኢየሩሳሌም ልጅ ወዮልሽ እኔም እንደ ስራሽ ፍዳውን አመጣብሻለሁ አሳዝነሽኛልና ቃሌንም ቸል ብለሸዋልና በጎ ስራንም አልሰራሽምና ወደ ተግዳሮትሽ እፈርድብሻለሁ አንቺ ቃሌን አሳዝነሸዋልና ህጌን ትጠብቂ ዘንድ እኔም ከአንቺ ጋር በረድኤት እኖር ዘንድ ከሚጠሉሽም ሁሉ አድንሽ ዘንድ አንቺም ያዘዝኩሽን ስርዓቴንም ትጠብቂ ዘንድ ከእኔ ጋራ በተማማልሽበት ህጌም ጸንተሽ አልኖርሽምና እኔም ሸል እልሻለሁ ፈጥኘም ከመከራው አላድንሽም ይህን ሁሉ አልጠበቅሽም እኔም ቸል አልሁሽ እኔ ፈጥሬሻለሁና ትእዛዜና ቃሌንም አልጠበቅሽምና በፍርድ ጊዜ እፈርድብሻለሁ የእኔም ወገን ተሆኝ ዘንድ አከበርሁሽ ገሞራና ሰዶም ከእኔ እንደተለዩ አንቺም ከእኔ ተለየሽ እኔም ፈርጄ አጠፋኋቸው ሰዶም እና ገሞራ ከኔ እንደተለዩ አንቺም ከኔ ተለየሽ አሁንም ተቆጥቼ እንዳጠፋቸው አንቺንም ተቆጥቼ አጠፋሁሽ እኔ ካጠፋኋቸው ከሰዶም ከገሞራ ወገን ነሽና አጠፋሁሽ ወደ ጎልማሳ ሚስት በመሄድ ከሴቶች ጋር እንደመድረስ ከእንስሳና ከወንድ ጋራ ያለ ሕግም በመሰሰን የፈጠርኋቸው እኔን አሳዝነውኛልና በተርላ በደስታቸው እንዳይኖሩ ስም አጠራራቸውን ከዚህ ዓለም አጠፋው ከጻን ጀምሮ እስከ ሽማግሌ ድረስ በፊታቸው እግዚአብሔርን መፍራት የለም በክፉ ስራ ሁሉ ይረዱታል እንጂ እሷን መስራት ይተዉ ዘንድ አንዱ አንዱን አይቆጣውም ስራቸው ክፉ ነውና ኃጢአትንና በደልን የጠገቡ ናቸው ክፉ ሥራ ሁሉ ቅሚያና ትዕቢት ስስትም በልቡናቸው የተዘጋጀ ነው ስለዚህም ነገር እግዚአብሔር ቸል አላቸው አገሮቻቸውንም አጠፋቸው ስር መሰረታቸው እስኪጠፋ ድረስ በእሳት ያቃጠላቸውም አሉ ያቃጠላቸውም አሉ እስከ ዘላለሙ ድረስ ፈጽመው ጠፉ እንጂ ከነርሳቸው አንድ ስንኳን አላስቀረም በኀጢአት ጸንተዋልና ቁርጥ ፍርድ እስከሚደረግበት እስከ ዕለተ ምጽት ድረስ አለሙ በጥፋት ይቆያሉ በክፉ ስራቸው አሳዝነውኛልና እኔም አልመራቸውም ይቅር አልላቸውም እኔም ቸል አልኋቸው ስራች ሁሉ ቅሚያና ኀጢአት ዝሙትና ስስት ሐሰት መናገርም የስተስራ ሁሉ እኔም የማልወደው መሰናክል ስለሆነ ተቆጥቼ በያስኩሽ ጊዜ ምክንያት አታገኝምና የጎሰቆልሽ አንቺም የኢየሩሳሌም ልጅ እንደነሳቸው ፍርድ በሚደረግበት ቀን በፍርድ ትያዣለሽ እኔ ለክብር አድርጌሽ ነበር አንቺ ግን ራስሽን አዋረች እኔ የኔ ገንዘብ ብየሽ ነበር አንቺ ግን ለሌላ ሆንሽ እኔ ለክብር አጭቸሽ ነበር አንቺ ግን ለዳቢሎስ ሆንሽ እኔም እንደ ክፉ ስራሽ ተበቅዬ አጠፋሻለሁ ቃሌን ሁሉ ስላልሰማሽ በወደድሁሽም ጊዜ ያዘዙሽን ትዛዝ ስላልጠበቅሽ የፈጠርሁሽ እግዚአብሔር እኔነኝና ጽኑ በቀልን አብዝቼ አመጣብሻለሁ እንዳንቺ ባሉ በሃጣንም ሁሉ እፈርዳለሁ እንደ ክፉ ሥራቸውን ፍርድ በሚፈረድበት ቀን ፍዳውን አመጣባቸዋለሁ ቃሌን አልጠበቅሽምና ፍርደንም ቸል ብለሻልና ከእነርሱ ጋር እፈርድብሻለሁ በልቡናችሁ እግዚአብሔርን መፍራት የሌለባችሁ ገሞራና ሰዶም ወዮላችሁ በእሳተ ገሃነም ከአንቺ ጋራ በአንድነት የሚፈረድባት እትሽ የኢየሩሳሌም ልጅ እንደዚሁ ሁሉ ወዮላት ዓለሙ መውጫ ወደሌለበት ወደተዘጋጀላችሁ ወደ ገሃነም አንድነት ተወርዳላችሁና ያንችንም ኀጢአት የሰሩ ኃጢአተኞች ሁሉ ወዮላቸው ትእዛዜንና ቃሌን አልጠበቃችሁምና ትእዛዜንና ቃሌን ያልጠበቃችሁ አንቺና እርሷ ፍርድ በሚፈረድበት ቀን በአንድነት ወደ ሲኦል ተወርዳላችሁ ትእዛዜንና ቃሌን የጠበቁ ደጋጎች ሰዎች ግን ኀጢአተኞች ሰዎች ያደለቡትን ገንዘብ ይበላሉ ክፎች ሰዎች የማረኩትንም ምርኮ እግዚአብሔር እንዳዘዘ ደጋጎች ሰዎች ይካፈላሉ ደጋጎች ሰዎችም ፈጽመው ደስ ይላቸዋል በደለኞችና ኃጢአተኞች ሰዎች ግን ያለቅሳሉ። ከትእዛዜ ወጥተው ስለበደሉት ኃጢአታቸውም ሁሉ ያዝናሉ ቃሌን የሚጠብቅ በትእዛዜም ጠንቶ የሚኖር በረከቴን የሚያገኝ በእኔ ዘንድ የሚከብር እርሱ ነው ቃሌን የሚጠብቅ በተዛዜም ጸንቶ የሚኖር ሰው ሁሉ ከምድር የተገኘውን ድልብ ይበላል ቅን ልቡና ያላቸው ደጋጎች ነገስታት ወደ ገቡበት ወደ ገነትም ገብቶ ይኖራል መጽሐፈ መቃበያን ቀዳማዊ ምዕራፍ 13 በያዝኋቸው ጊዜ በማአቴ ይጎሰቁላሉና ይጠፋሉና ዛሬ ራሳቸውን ለሚያስታብዩ ለጢሮስና ለሲዶና ለይሁዳ አገር አውራጃዎች ሁሉ ወዮላቸው አሸናፊ እግዚአብሔር እንዲህ አለ ፈጽሞ ትዕቢተኛ የሚሆን የዲያብሎስ ልጅ ለእውነት ነገር ጠላቷ የሚሆን ከሳዴ ልቡናውን የሚያጸና የሚመካ ፈጣሪውን የማያውቅ ሐሳዊ መሲህ ከእነሱ ይወለዳል ብሏልና ወዮላቸው አለ ሁሉን የሚገዛ እግዚአብሔርም በሱ ኃይሉን እገልጽ ዘንድ ለቁጣዬ አምሳል አደረግሁት አለ ይችም ቅፍርናሆም ሰማሪያና ገሊላ ደማስቆና ሶርያም አከያና ቆጵሮስም የዮርዳኖስም አውራጃ ሁሉ ከሳዴ ልቡናቸውን ያጸኑ በኀጢአታቸው ጸንተው የሚኖሩ የሞት ጥላና ጨለማም የሸፈናቸው ወገኖች ናቸው ዲያብሎስ ልቡናቸውን በኀጢአት ሸፍኖታልና ለዚያም ለትዕቢተኛ እቢተኛ ለዲያብሎስ ይታዘዙለታልና እግዚአብሔርንም ወደ መፍራት አይመለሱም ለአጋንንት የሚታዘዙላቸው በስማቸውም መሥዋዕት የሚሰውላቸው ሰዎች የዚያን ጊዜ ወዮላቸው የፈጠራቸው እግዚአብሔርን ክደውታልና አይምሮ የሌላቸው እንስሳትን ይመስላሉ የእግዚአብሔርን ሕግ የዘነጋ የዳብሎስ ልጅ የሚሆን ሐሳዊ መሲህ በቦታው ሁሉ ምስሉን ያቆማልና በልቡናው ፈቃድና በእጁ ሥራ በቅሚያና በኃጢአቱም ሁሉ በክዳትና በበደልም በቅሚያና ሰው በሚሰራው ዝሙት ሁሉ በሐሰት ነገርም ደስ ይለዋል ይህንን እንዲሰራ በእግዚአብሔር ዘንድ የተቆጠረ ስለሆነ ኃጢአት እንዲሰሩ ዘመኑ ይታወቃልና ፀሐይ ትጨልማለች ጨረቃም ደም ትሆናለች ከዋክብትም ከሰማይ ይረግፋሉ ምድርን ያሳልፋት ዘንድ በውስጧም በሚኖሩ ሰዎች ኃጢአት የሚኖረውን ሁሉ ያሳልፈው ዘንድ እግዚአብሔር በፍጻሜ ዘመን በሚያመጣው ተአምራት ሥራው ሁሉ ያልፋል እግዚአብሔር በፈጠረው ፍጥረት ላይ ኮርቷልና ፈጥኖም የወደደውን ሁሉ በአንድ ሰዓት አድርጓልና ታናሽ ጠላት ዳብሎስን የጌታ ሞት ያጠፋዋል ሁሉን የሚገዛ እግዚአብሔር እኔ ፈርጄ አጠፋለሁ ብሏልና ከመጽሐት በኋላ ግን ለዳብሎስ ስልጣን የለውም እሱም በቁጣዬ በተያዘበት ቀን ደጅ የሚጠናላት ጽኑ መከራ ወዳላት ወደ ገሃነም ይወርዳል ከእሱ ጋር ያሉትን ሁሉ ወደ መቅሰፍትና ወደ ጥፋት ወደ ክህደትም ይወስዳልና ከገሃነም የማወጣ ወደ ገሃነምም የማገባ እኔ ስለሆንክ ወደ ገሃነም ይወርዳል እሱ ለደከሙ ሰዎች ጽናትና ኃይልን ይሰጣልና ዳግመኛም ለኃይለኞችና ለጽኑ ሰዎች ድካምን ይሰጣልና ኃይለኛ በኃይሉ አይመካ እሱ ገዥ ነውና የሚበድሉትንም ሰዎች ከሚበድሏቸው ሰዎች እጅ ፈርዶ ያድናቸዋልና የባልቴቶችና አባት እናቱ የሞቱበትን ልጅ በቀል ይመልሳል ለምትመኪ ክሳደ ልቡናሽንም ለምታጸኝ የማልገዛሽ ፈርጀም የማላጠፋሽ ለሚመስልሽ ላንቺ ወዮልሽ በመመካቱና በትዕቢቱ ዙፋኔን በከዋክብትና በሰማይ ላይ እዘረጋለሁ ከፍ እንዳለ እንደ እግዚአብሔርም እሆናለሁ ብሏልና ከሁሉ አስቀድሞ የተፈጠረ እንደ አጥቢያ ኮከብ የሚያበራ ዳብሎስ ከሰማይ እንዴት ወረደ ብሎ እንደተናገረ ላንችም ወዮልሽ ይህንንም በትዕቢትህ ደፍረህ ተናገር ፈጽሞ በስልጣኑ የፈጠረህ እግዚአብሔርንም አላሰበውም። በልቡና ጽናት ወደ ገሃነም ተወርድ አንተ ለምን አኮራህ ከእሳት ከነፋስ የፈጠራቸው እሱ እንደሆነ ስላወቁ እነሳቸው በተዋረደ ልቡና ፈጣሪያቸውን ያመሰግኑታልና ከትእዛዙም አይወጡምና ከትእዛዙም ፈጽመው እንዳይወጡ ልቡናቸውንም ከክህደት ይጠብቃሉና እንዳንተ ካሉ ከመላእክት ሁሉ ተለይተህ ተዋረድ አንተ ግን በልቡና ትቢት ጽኑ ክህደትን አደረግ ካንተ ወገን የሚሆኑ እንዳንተም የሚወነጅሉ ኃጢአትን በምታስተምርበት በትእዛዝህና በፈቃድህም ሁሉ ጸንተው የሚኖሩ የእግዚአብሔርን ህግ የዘነጉ ሰዎችና እንዳንተ ያሉ ኃጢአተኞች ጸንተው የሚኖሩባት ኃጢአትንና በደልን ቅሚያንና ከሂደትን ሁሉ አንተ ትንከባከበዋለህና ከባልንጀሮች ተለይተህ የጎሰቆለ ሰውን ሆን። በተንኮልህ ያሳትካቸው አጋንንትና አንተ አንድነት ወደ ገሃነም ትወርዳላችሁና ወዮልህ በሚያስት በዚያ በወንጀለኛ በዲያብሎስ የሳታችሁ የእግዚአብሔር ልጆች ሆይ ወዮላችሁ እሱ ባስተማራችሁ ሰራዊቱም ባስተማሯችሁ ገንዘብ እንደሱ ሱ ስታችኋልና ለዘላዓለም መውጫ ወደሌለበት ወደ ገሃነም በአንድነት ትወርዳላችሁ ቀድሞም የእግዚአብሔር ባሪያ ሙሴ ሳለ ክርክር በተደረገበት ውሃና በኮሬብ በአማሌቅና በደብረ ሲናም እግዚአብሔርን አሳዘናችሁት ዳግመኛም ወደ ከነአን ጉበኛ በላካችሁ ጊዜ ጎዳናው ሩቅ ነው እስከ ሰማይ የሚደርስ ቅጽራቸውም አንባቸውም ጽኑ ነው አርበኞችም በዚያ ይኖራሉ ብለው ይህንን በነገሯችሁ ጊዜ የሚያስጨንቅ ስራ ወደምትሰሩበት ወደ ግብፅ አገር ትመለሱ ዘንድ ተቆጥታችሁ የእግዚአብሔርን ቃል አሳዘናችሁ ከመከራው ያዳናችሁን በግብፅም ታላላቅ ተአምራት ያደረገ በመልአኩም ስልጣን የመራችሁን እግዚአብሔርን አላሰባችሁትም ፀሐይ እንዳያቃጥላችሁ ቀን በደመና ይጋርዳችሁ ነበር እግራችሁም በጨለማ እንዳይሰናከል አምድ እሳት ሌሊት ያበራላችሁ ነበር ሰራዊቱና ፈርዖንም ባስፈሯችሁ ጊዜ ፈጽማችሁ ወደ ሙሴ ጮኋችሁ ሙሴም ፈጽሞ ወደ እግዚአብሔር ጮኸ ከፈርዖንም ጋር እንዳትገናኙ በመልአኩ አድሮ ጠበቃችሁ እነሳቸውን ግን በመከራ ወደ ኤርትራ አገባቸው እግዚአብሔር እስራኤልን ብቻውን መራቸው ከነሱም ጋር ልዩ ጣዖት አልነበረም ብሏልና ጠላቶቻቸውን ግን አንድ ጊዜ በባህር ቀበራቸው ከነሳቸውም የሚሸሸውን አላስቀረም እስራኤልንም በባህሩ መካከል በእግር አሻገራቸው ከግብፃውያን የተነሳ ምን ምን ያገኛቸው መከራ የለም ወደ ደብረ ሲና አደረሳቸው በዚያም አረባ ዘመን መናውን መገባቸው የእስራኤል ልጆች እግዚአብሔርን ሁልጊዜ ያሳዝኑታልና ይህን ሁሉ በጎ ነገር አድርጎላቸው እግዚአብሔርን ማምለክ ቸል አሉ ከልጅነታቸው ጀምሮ እስኪያረጁ ድረስ ክፋትን በልቡናቸው አኖሩ የእግዚአብሔር አፉ የአበው ልደት በተጻፈበት በኦሪት እንዲህ ብሎ ተናግሯልና የአዳም ልጅቦች ልቡናቸው አመድ ነው ስራቸውም ሁሉ ወደ ቅሚያ ነው ወደ ክፋትም ይሮጣሉ በግፍ የሰውን ገንዘብ ከመሰብሰብ በሐሰትም ከመማል ባልንጀራንም ከመበደል ከመቀማትና ከመስረቅ በቀር ከነሳቸው የቀናሽ ስራን የሚወዳት የለም ብሎ ተናግሯልና ክፋትን በልቡናቸው አኖሩ ሁሉም በህይወት በሚኖሩበት ዘመን ወደ ክፉ ሥራ ይሄዳሉ የእግዚአብሔርን ሕግ ያፈረሱ የእስራኤል ልጆች ከጥንት ጀምሮ እስከ ፍጻሜ ዘመን ድረስ እግዚአብሔርን ፈጽመው አሳዘኑት